ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃን ወቅማንት ሚዲያ ነው። ዛሬ በወቅታዊ ጉዳይ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ራሳቸውን በማስተዋወቅና የስራ ድርሻቸው ምን እንደሆነ ይጀምራሉ። እንግዳችን እንኳን ደህና መጣ። እስኪ ራስህን ለተመልካቾቻችን አስተዋውቅልን። አመሰግናለሁ። ስሜ ታጋይ ኪሮስ ሮማ ይባላል። የአገው ዲሞክራሲያዊ ንቅናቄ ሊቀመንበር ነኝ። መልካም አቶ ኪሮስ አመሰግናለሁ። በድጋሜ እንግዳችን ሆነ ሰዓት ክን ሰውተ ስለተገኘ በጃኖ ቅማንት ሚዲያ ስም አመሰግናለሁ። እኔም አመሰግናለሁ። መልካም እንግዲህ ወደ ጥያቄያችን ስንገባ እንደ መግቢያ አንድ ጥያቄ ማንሳት እፈልጋለሁ። አዴን እንግዲህ እንደ ተቋም ያለውን ሀገራዊ ሁኔታ እንዴት ይመለከተዋል? እንደ መግቢያ በዚህ ጉዳይ ለተመልካቾቻችን ማብራሪያ ብትሰጥልን። አመሰግናለሁ። ያው በግልጽ እየታየ እንዳለ የኢትዮጵያ ፖለቲካ ከማንም ጊዜ በላይ በጣም ተለዋዋጭ እየሆነ መጥቷል። ለመተንበይ በጣም አስቸጋሪ እየሆነ ነው የመጣው። ከአምስት ስድስት ወር በፊት የነበረው ፖለቲካዊ አሰላለፍ አሁን ተቀይሮ መንፈሱ የተለየ እየሆነ መጥቷል። በተለይ በትግራይ መንግስት በኩል አሁንም ደግሞ በአብይ መንግስት በኩል እየተደረጉ ያሉ ነገሮች አሉ። ለእነዚሁ ላይ እዚህ ላይ አስተያየት ለመስጠት እኔ በተለይ አብይ አህመድ አሁን እየወሰደ ያለውን እርምጃ ስናይ ሰራዊቱን ልዩ ኃይሉን የማፍረሱ ጉዳይ እሱ የሚለው ያው በአዲስ አደረጃጀት ለማድረግ ነው። እሰየው አደረጃጀት ለማድረግ ከሆነ በጣም ጥሩ ነው የሚል ስሜት ነው እንደ አዴን ያለን። ምክንያቱም ይሄ ስብስብ በተለይ በአማራ ክልል አካባቢ ያለው ስብስብ በጣም ዓላማ ያለሽ ስብስብ ነው የነበረው፣ ብዙ ግፎችን ሲፈጽም የነበረ። ምክንያቱም ልዩ ኃይል መጀመሪያ በአዋጅ ሲመሰረት ዓላማው የነበረው ምንድን ነው? ክልሎች አደጋ ውስጥ የህልውና ችግር አለብን፣ ይህን ሊከላከል የሚችል ኃይል ያስፈልገናል በሚል ነው የነበረው። ልዩ ኃይል ከመጣ በኋላ ግን አይደለም ሰላም እና ደህንነቱ ሊጠበቅ ብዙ ፈተናዎች ናቸው የገጠሙት። ጸረ ሕዝብ የሆነ ስብስብ፣ የሽፍቶች ስብስብ ነበረ እና በተለይ በክልሉ የሚገኙ ብሔሮች ላይ ከፍተኛ በደል ሲያደርስ የነበረ፣ ቅማንት ሕዝብ ላይ ግፍ ይፈጽም የነበረ፣ ሻዕቢያ ጋር ሆኖ ትግራይ እህቶቻችንን ሲደፍር ሲያስደፍር የነበረ ኃይል ነው እና ይሄ እንዲቀነስ መደረጉ እጅ እንዲሰጥ ወይም መዋቅሩ እንዲስተካከል መደረጉ እንደ ትልቅ ምርታ ነው። በተለይ እንደ አገው ሁኜ ሳስብ ለቅማንት ህዝብም ቢሆን ለአገው ህዝብም ቢሆን ትልቅ እምርታ ነው የሚል ነገር ነው ያለኝ። እንግዲህ ምንም አይነት ዓላማ አይኑሮ እኔ አብይ አህመድ እዛ ያለው ስብስብ መፍረስ መቻል ትልቅ ነገር ነው። ምክንያቱም ጠቃሚ ስላልነበረ እንደ እንስሳ የሚነዳ ስለነበረ ኤርትራ ሲፈልግ የሚወስደው ሲፈልግ ፊት ለፊት አድርገው ወገኑን እንዲጨፈጭፍ ይጠቀምበት የነበረ ኃይል ስለነበረ ዓላማ ያለሽ ፖለቲካዊ ስሌት ኖሮት ለህዝብ የሚያገለግል ሳይሆን በስሜት ህዝብ የሚጎዳ ለአማራ ህዝብም ጭምር አደጋ የፈጠረ ኃይል ነው የነበረ። ምክንያቱም በአማራ ስም ህዝብ በሄደበት ሰው ይጨፈጨፍ ስለነበረ አይደለም ከአማራ ህዝብ ውጭ ያለ አካል የአማራን ህዝብ ራሱ መውጫ መግቢያውን ሳያሳጣ የነበረ ኃይል ስለሆነ ስርዓት ለመያዝ አብይ አህመድ እየወሰደ ያለው ነገር እንደ ትልቅ ምርታ ነው የምናየው። ቀጣይ ምን ሊሆን ይችላል እሱን በጋራ የምናየው ነው የሚሆነው። በትግራይ መንግስትም በኩል አሁን ያሉት ለውጦች በጣም ጥሩ ነገሮች ናቸው። በተለይ አሁን ያለው መዋቅር በእድሜም በልምድም ጥሩ አይነት አስተሳሰብ ብሪጅ መሆን የሚችል አካል ነው የሚል ነገር አለን። በተለይ የተገፋን አካላት ኢትዮጵያ ውስጥ የተገፋን አካላት በተለይ ጎረቤት ሀገር አማራ ክልል ውስጥ የተገፋንን አካላት በደንብ የሚረዳ የሚገነዘብ ኮሚቴ ስለሆነ ቀጣይ እኛንም የእኛንም ትግል ሊደግፍ ይችላል የሚል እምነት ስላለ አጠቃላይ ያለው መንፈስ ትላልቅ ነን የሚሉ አካላት በተለይ አማራው ግራ የተገባ አስተሳሰብ ያለ እኛ የሚጨንቅህ ነገር ማንነታቸው ምንድን ነው ብለህ ሁላ ምንድን ነው ዓለማቸው ሁላ ብለህ እንኳን አንድ ሁለት እንኳን መጥቀስ የማይቻልበት ነገር ነው። የኢትዮጵያን ባንዲራ ይዞ ይሄዳሉ። አማራንን ይላሉ፣ ኢትዮጵያን ባንዲራ ይላሉ። አማራነትን ከኢትዮጵያዊነት ጋር ቀላቅለው የሚያዩ በማንነታቸው ውጥንቅጣቸው ውስጥ የገባ አካላት ናቸው እና እነዚህን መስመር ለማስያዝ በሁለቱም አካላት የተደረገው ለውጥ በትግራይም በኩል አሁን በብልጽግናም በኩል እየተደረገው ያለው ሪፎርም መልካም ነው የሚል ነገር
አለን። የእኛንም ትግል ወደፊት ያመጣዋል። የቅማንትን ግፍ ምናልባት የቅማንትን ሕዝብ ሊያሳርፍ ይችላል፣ የአገውንም ግፍ ሊያስቆም ይችላል የሚል እሳቤ ነው ያለን። በእርግጥ የራሳችን ልፋት ነው የሚያስፈልገው፣ ግን እዛ ያለው አካል ስብስቡ መፍረስ ስለነበረበት መደረጉ በጣም ደስ የሚል ነው። እንደ አጠቃላይ ስናየው ያው ተለዋዋጭ ነው። ቅድም እንዳልኩ ይሄ ነው ብለህ የምትለው አይደለም፣ ግን አሁን ባለው ነባራዊ ሁኔታ ነገሮች በተለይ ከጠመንጃ ወደ ሰላም የመምጣቱ ጉዳይ፣ ጠመንጃ ለሰላም እጁን እየሰጠ ያለበት ሁኔታ ስለሆነ ጥሩ ነገር ነው የሚል ሀሳብ ነው ያለው። መልካም አቶ ኪሮስ አመሰግናለሁ። እንግዲህ በዋናነት አንተም እንግዲህ ያው የአዴል ሊቀመንበር እንደሆንክ ነግረህናል፣ ብዙዎቻችንም እናውቃለን። በሚዲያም በተደጋጋሚ የወጣ አስተያየቶችን ስትሰጥ ነበረ። እንግዲህ አዴን አሉ ከሚባሉ የፖለቲካ ፓርቲዎች ውስጥ አንዱ ነው። የአገው ሕዝብም አለኝ ከሚለው ተቋም ውስጥ አንዱ አዴን ነው እና አዴን እንዴት ተመሰረተ? ከምን ተመሰረተ? እንዴት ነው የተመሰረተበት ምክንያት ምንድን ነው የሚለውን ለተመልካቾቻችን ማብራሪያ ብሰጥልን። ጥሩ ጥያቄ ነው ያነሳው። አዴን ከአዴን በፊት የእኛ እንቅስቃሴ የተለያዩ ፓርቲዎች ላይ ከመጀመሪያ አካባቢ አዴፓ የሚባል አግዴፓ የሚባል ነበረ፣ በኋላም ሸንጎ የሚባል ነበረ እና እንደምታውቀው የአገው ህዝብ ለዘመናት መከራውን ሲያይ የመጣ ህዝብ ነው። በማንነቱ እንዳይኮራ የተደረገ ህዝብ ነው። ብዙ ግፍ ይደርስበት የነበረ ህዝብ ነው። ኢቨን ሪኮግኒሽን የማይሰጠው እውቅና የማይሰጠው ህዝብ ነው። በኢኮኖሚም እንደምታውቀው የመጨረሻ ላይ ያለ ህዝብ ስለሆነ ይህንን እየተረዳን መተን ምናልባት እነዚህ አይነት ችግሮችን በሰላማዊ መንገድ መፍታት ይቻል ይሆን ወይ የሚል ተስፋ ሰንቀን ፓርቲዎችን መመስረት ጀመርን። እዛ ውስጥ ደግሞ እንቅስቃሴ ማድረግ ጀመርን። እንቅስቃሴያችን እኛም ያኔ የነበረን እምነት ምንድን ነው? በአማራ ክልል ውስጥ ማአት ብሔሮች አሉ ብለን ነው የምናምነው። እኔ አሁን መጽሐፍቶች፣ አንዳንድ ጥናቶች የሚነግሩን 10 አካባቢ ማንነቶች ተጨፍልቋል በአማራ ክልል ማለት እንደምታውቀው ነው። ብአዴን ውስጥ የነበሩት አካላት ኢህዴን የሚባለውንም አካል የፈጠሩት አገዎች ስለነበሩ ከደርግ ውድቀት በኋላ ተስፋ ይኖረዋል የሚል እምነት ነበረ። ያም ስናይ ምንም ለውጥ አልነበረም እና በኢህአዴግም ተጠቃሚ አልነበረን። ስለዚህ ይህንን እስኪ ህገ መንግስት ስላለ ህገ መንግስቱን ተጠቅመን ችግሮችን ለመፍታት እንሞክር የሚል ሸንጎ ሚል ፓርቲ መስርተን እንቅስቃሴዎች ጀመርን። እንደምታውቀው እዛ ያለው ኃይል በተለይ አሁን ጽንፈኛው የአማራ ኃይል በሰላማዊ መንገድ ነገሮችን ለመፍታት ዝግጁ አልነበረም። አገው የሚባል አይደለም ነፃነት ሊሰጠው ስሙ እንዲነሳ አይፈልግም። በዚህም ምክንያት እኛ ግፍ ደረሰን ማለት ነው። ከፍተኛ የሆነ ጭካኔ ሊደርስብን ቻለ። ማድረግ የሚገባን የሚል ወደ ማሰብ መጣ። እንዴት ነው የምናደርገው? እነዚህ አካላት በሰላማዊ መንገድ ችግሮችን ለመፍታት ዝግጁ አይደሉም። ስለዚህ ግፋችን ደግሞ እየጨመረ መጥቷል። መጨረሻ አካባቢ ያ ሁላ ግፍ እየደረሰብን መጣ፣ በሃይማኖት መጣ፣ በመዋቅሮች መጣ። መጨረሻ አካባቢ በቋንቋችን ኢብን እንዳንናገር ነበረ ስንደረግ ነበረ። አብርገሌ የሚባል ትግራይ ደንበር ላይ ያለ ወረዳ አለ። እዛ ኢብን ልዩ ኃይል ባለበት አገውኛ እንዳንናገር ሰቆጣ ምናምን የሚባለውን ተው፣ ላስታ ምናምን የሚባለውን ተው፣ ሴንተር በሚባሉት አገውኛ ተናጋሪ ህዝብ ባለበት ጭምር ቋንቋው ጭምር እንዳይወራ መከልከል ጀመሩ። ትንሽ ስለ ነፃነት ስለ አገውነቱ የሚኮራ ሰው ካለ ማሰር መግደል ተጀመረ። ይህንን ያየን አካላት ውስን አካላት ወደ ውጭ ወጣን ማለት ነው። ያው የትግራይና የፌዴራል መንግስትም ግጭቶች ስለነበሩ ያኔ የትግራይ መንግስት ተስፋ የቆረጠበት ጊዜ ነው የነበረው። 10 15 ሆነን ወጣን። ምክንያቱም ያለው አካሄድ በሰላማዊ መንገድ የሚያስኬድ አይደለም። እዛ ያለው እብሪት፣ እዛ ያለው በአማራ ክልል ያለው አስተሳሰብ በጣም ከባድ አስተሳሰብ ነው። ስለዚህ የሚያምነው በትግል በጦርነት ስለሆነ እሱ በሚያምነው ካልሄድን ምንም ትርጉም የለውም የሚል ውሳኔ ዲሲሽን ላይ ደረስን። መጨረሻ ወደ በረሃ ወጣን ማለት ነው። በዚህ መሰረት ነው ሳንወድ በግድ ነው ይሄ ትጥቅ ትግል የሚባለውን የመረጥ ነው ማለት ነው። ከዛ የህዝብ አስተሳሰብ እየሆነ መጣ፣ እዚህ ደረጃ ደረስን ማለት ነው። ስለዚህ መሰረታዊ ዓላማው ምንድን ነው? አዴን ከዚህ በፊት ይደርስ የነበረው ግፍ
የአገው ህዝብ የራሱ አስተዳደር ስለሌለው ነው። የራሱን ጉዳይ በራስ መወሰን መቻል አለበት። ኢትዮጵያ ውስጥ ከፍተኛ ሚና ከተጫወቱት ህዝቦች ብሔሮች አንዱ አገው ሆኖ እያለ በሁሉም መንገድ ወደኋላ ሆን ተብሎ ታቅዶ ወደኋላ እንዲቀር የተደረገ ህዝብ ነው። ላሊበላን ያክል የሰራ አክሱም አካባቢ ያሉትን ቅርሶች ላይ ከፍተኛ ሚና የነበረው ህዝብ አሁን በዚህ ደረጃ መገኘቱ በጣም የሚያሳዝን ስለሆነ ከዚህ ግፍ በመላቅ ተላቆ የራሱን ጉዳይ በራሱ የሚወስን እንዲሆን ፖለቲካ ስልጣኑን በእጁ እንዲይዝ ይህን ከያዘ በኋላ ደግሞ ማህበራዊና ኢኮኖሚያዊ ችግሮችን በራሱ ሩጦ ወጥቶ ወርዶ እንዲቀየር ለማድረግ ነው እና የክልላዊ ስርዓት መስርቶ በቋንቋው እንዲተዳደር ማድረግ ነው ትልቁ ዓላማችን እና ይህን ይዘን ነው እንግዲህ አዴን ሊመሰረት የቻለበት ዋና ምክንያት በእነዚህ ምክንያቶች ነው። መልካም ኪሮስ፣ በጣም አመሰግናለሁ። ምናልባት እንግዲህ የአገው ህዝብ ከአክሱም ዘመነ መንግስት ቀጥሎ በኢትዮጵያ ሀገረ መንግስት ምስረታ ላይ ሰፊውን ድርሻ የወሰደ እንደውም ከሌሎች በተለየ ሁኔታ ሀገሪቱ በተረጋጋ የስርዓተ መንግስት ውስጥ ለብዙ ጊዜ እንድትቆይ ከሃይማኖት፣ ከፖለቲካ፣ ከኢኮኖሚ አንጻር የአገው ስርወ መንግስት የሰራውን ስራ እናውቃለን። የሚታይ የሚጨበጥ የላሊበላ ውቅር አብያተ ክርስቲያን የምናየው ነው እና ያን ገናና ህዝብ ለሀገረ መንግስቱ በኢኮኖሚ፣ በሃይማኖት፣ በሁሉም ዘርፍ የተሻለ አስተዋጽኦ የነበረውን ህዝብ ዛሬ ላይ እንዲህ እንዲሆን ያደረገው ምንድን ነው ቢለው፣ በተለይ የአገው ህዝብ ላይ የደረሰው መከራ ምንድን ነው፣ ለምንድን ነው እንዲህ እንዲሆን የተደረገው ቢለውን በዚህ ላይ ማብራሪያ ብሰጠ። አይ ጥሩ ጥያቄ ነው። እንግዲህ በተለይ የአገው ህዝብ የመጀመሪያ ችግር የሚጀምረው ከአክሱም መደራጀት በኋላ ነው። ምክንያቱም የአገው ህዝብ ነባር ከነበሩት ህዝቦች አንዱ ስለሆነ ስልጣኔው ገና የነበረ ያልተደራጀ ህዝብ ቢሆንም የታሪክ ባለቤት ስለነበረ ርስት ስለነበረው ከመጀመሪያ ጀምሮ ነበረ ታሪክ ወደ ኋላ ስናይ ችግር ሲደርስበት የነበረ። ከዛም በኋላ እንዳልከው ወደ ዛጉዌ ዳይናስቲን መስርቶ ከ300 ዓመታት በላይ ሀገሪቱን በሰላማዊ መንገድ ያስተዳደረ ነው። የአገው ህዝብ ለየት የሚያደርገው ስልጣን ሲቀበል ከአክሱም በሰላማዊ መንገድ ነው የተቀበለው። ስልጣንም ሲያሸጋግር በሰላማዊ መንገድ ነው ያሸጋገሩ። ያው የውህና ሃይማኖተኛነት ምናምን ሊሆን ይችላል። ኤኒዌይ ግን ጦርነትን የማይፈልግ አገው አስተዳደር፣ በአገው አስተዳደር ጦርነት የሚባል ኢትዮጵያ ውስጥ አልነበረም። እኩልነት የሰፈነበት ነው የነበረው። ሁሉም የፈለገውን የመረጠውን አስተሳሰብ የሚያራምድበት ዘመን ነው የነበረው እና ከዛም በኋላ ስልጣን ወደ ሸዋውያን ከተሸጋገረ በኋላ ካልቸር ታሪክ የሌለው አካል ስለሆነ የተረከበው አካል የአገው ህዝብ ካለ ታሪክ አይኖረኝም፣ ባህል አይኖረኝም የሚል ከፍተኛ ዘመቻ ተከፈተበት ማለት ነው። ስለዚህ አገው የሚባለው ከሰው ተራ በታች እንደሆነ የተለያየ ስያሜ በመስጠት ማለት ነው። በሃይማኖትም ጭምር ያኔ ህዝቡ በሃይማኖት ትልቅ እምነት ስለነበረው በሃይማኖት ሰነዶች ጭምር ተጨምሮ የአገው ህዝብ ችግር ያለበት እንደሆነ የተለየ ፍጥረት እንደሆነ ሰፊ ስራ ተሰራ። በዛም ምክንያት ቋንቋውን በቋንቋው እንዲያፍር ተደረገ። በሃይማኖትም ጭምር ተቀባይነት የሌለው እንዲሆን ተደረገ። በኢኮኖሚ ወደኋላ እንዲቀር ተደረገ። ባህሉ የእሱ ባህል እንዳልሆነ፣ ታሪኩ ትክክለኛ ታሪክ የእሱ ታሪክ እንዳልሆነ እንደምታውቀው የአገው ታሪክ በየትኛውም ቦታ ለምሳሌ ዩኒቨርሲቲ ላይ 3 ወይ 4 ፔጅ እንኳን የሚል ትልቁን ዘመን በኢትዮጵያ ውስጥ ትልቁን ጊዜ የነበረው የዛጉዌ ነው። 300 እና ከዛ በላይ 333 ዓመት በላይ የነበረ አስተዳደር ነው እሱ። አሁን በሰነዶች ታሪክ ውስጥ እንዳይካተት ትውልድ እንዳያውቁ ህዝብ እንዳያውቁ ተደረገ። ከዛም በላይ አሁን በማንነቱ ጭምር የሚያፍር እንዲሆን ታሪኩ የሚደርሰው አማራ በመሆን የራሱ ታሪክ የሚያገኘው የአገው ህዝብ አማራ በመሆን ነው የሚያገኘው እና እስከዚህ ነው ግፍ የደረሰበት። በሁሉም መንገድ የተበደለ ነው የሆነው። በአካልም ቢሆን ትልቅ ግፍ የደረሰበት ነው። ለምሳሌ በማህበራዊ ጉዳዮች ስናይ ጤና የሚባል ስታንዳርዱ የጠበቀ የለም። በኢኮኖሚ ብናይ መሰረተ ልማት የሚባል ነገር የለውም። በረሃብ በስደት መከራውን እያየ ያለ ህዝብ ነው እና ይሄ ታቅዶ ሲሰራ የመጣ
ህዝብ ስለሆነ የአገውን በደል አሁን ቆጥረህ የምትጨርሰው አይደለም። ያው ብዙ ሚዲያዎች ስንናገረው የነበረ ስለሆነ በጣም አደጋ ውስጥ ያለ ህዝብ ነው። ስለዚህ በደሉ በጣም ብዙ ነው ለማለት ነው። መልካም ኪሮስ፣ በተለይ እንግዲህ እንደ ህዝብ በአገው ህዝብ ላይ የደረሰውን ስቃይ አጠር አድርገ ቢሆን ለተመልካቾች ግልጽ አድርገላቸዋል። እንግዲህ እኛም እስከምናውቀው ድረስ የአገው ህዝብ የሚጨበጥ ልክ እንደ ላሊበላ አይነት ቅርስ ስላለው ነው እንጂ ሰዎች ወይም አገውን የሚጠሉ ኃይሎች በሄዱበት ልክ እስካሁን እንዲቆይ ያልተፈቀደለት ህዝብ እንደሆነ ይህንም እናውቃለን። የአገው ህዝብ ከወታደር ያለፈ ሌላ ስራ እንዳይሰራ ሲደረግበት የነበረውን ስቲል ነው ይህንም እናውቃለን። የአገው ህዝብ ለማኝ ሆኖ ስደተኛ ሆኖ ቦታው ተወርሶበት ታሪኩ ተቀምጦ እስከዚህ ድረስ አሁንም እየተሰራ ያለውን ስራ እናውቃለን። ይህም በቅማንት ህዝብ ላይ የሚደረገውም ስለሆነ በተመሳሳይ ግልጽ አይደለም፣ በተለይ ግልጽ ነው። በተለይ ይህ በሃይማኖት ተሸፍኖ ህዝብን በማንቋሸሽ አንዱን ህዝብ የጸሎት መጽሐፋቸው ላይ ሳይቀር ጋላ፣ ሻንቅላ፣ አገው ምናምን እያሉ እየተሳደቡ ቅማንት እያሉ ይህን ሁላ እስከዚህ ድረስ የተሰራው ይህ ለማንም ግልጽ ነው። በነገራችን ላይ ይህ እኛ ሁሌም ስለምናነሳው አሁን ሚዲያው ስላለን ነው እንጂ አሁንም እንቅልፍ እንደማይተኙ ግልጽ ነው። እና ወደ ሶስተኛው ጥያቄ ልለፍ እስኪ። የአገው ህዝብ እንግዲህ እነዚህን ሁሉ መከራዎች አሳልፎ መጥቶ ዛሬ ላይ ደርሷል። እና አሁን የህልውና ጥያቄ ውስጥ ያለበት ሁኔታ ነው ያለው። ከዚህ የህልውና እንትን ችግር ውስጥ ለመውጣት የአገው ህዝብ ክልል ያስፈልገዋል ብላችሁ የላስታ አገው ያካለለ አገው የአገው ብሔራዊ ክልላዊ መንግስት ያስፈልጋል ብላችሁ እናንተ እየታገላችሁ ነው። ያዴን መነሻ ሀሳቡም ይሄ ይመስለኛል። በቀደምም ስትለው እንደነበረው እና ይህ የክልልነት ጥያቄ እስከምን ነው የሚዘልቀው? ህጋዊ መሰረቱስ ምንድን ነው የሚለውን ተመልካቾቻችን ምናልባት በዚህ ጉዳይ ማብራሪያ ይፈልጋሉ ብዬ ስለማስብ በዚህ ጉዳይ ግልጽ ብታደርግልን። ኦኬ፣ እኛ እንግዲህ እኛ ስንጀምር ምንድን ነው የአገው ህዝብ የሚባለው ህዝብ ነው ነፃ መውጣት አለበት ብለን የምናስቀምጠው። ምናልባት ጂኦግራፊካሊ እኛ የምንረዳው ትግርኛ የሚናገር አገው አለ፣ አማርኛ የሚናገር በብዛት አማርኛ የሚናገር አገው አለ። በጣም አገው ግዛት የሚባሉት በተለይ ዛጉዌ ዳይናስቲ በኋላ በአገው ዋግሽሞች እና በመካከለኛ ማዕከላዊ መንግስት የተደረገ ስምምነት ነበረ። ከዛ በዛ ስምምነት የነበሩ ግዛቶች የአገው ግዛቶች ናቸው ብለን ነው የምናምነው። እንግዲህ የመሬት ጥያቄ አይደለም፣ እኛ የመሬት ጥያቄ የድንበር ጥያቄ አይደለም። ዝሮ ዝሮ ግን ዋግና ላስታን የሚያካልል ክልል ያስፈልገናል ነው። ምክንያቱም እስከ 1950ዎቹ 66 አካባቢ 60ዎቹ አካባቢ በአንድነት የነበረ አካባቢ አለ። ያን የሚያጠቃልል ክልል ያስፈልገናል። ከዛ ውጭ ያሉት ግን ለምሳሌ በለሳን ብትወስድ ሌሎችም ምናምን ብትሄድ የአገው ግዛት የነበሩ ወይ የቅማንት ናቸው ወይ የአገው ሕዝብ ቦታዎች የነበሩ ናቸው። እነዚህም ሁላ ክሌም የምናደርግበት አይደለም። አሁን ቀጣይ ሕዝብ የሚወስነው ነው ብለን ያስቀምጥ የግዛት የድንበር ከቅርብ ጊዜ ድረስ በአንድነት የነበሩ ግዛቶች አሉ። ዓለም የሚያውቃቸው ታሪክ የሚያውቀው ሁላችንም የምናውቀው በሴራ ደግሞ እንዲነጣጠሉ የተደረጉ አካባቢዎች አሉ። በተለይ ኢህአዴግ ከመጣ በኋላ ተለያይተን አቅም እንዳይኖረን ለአማራ እንዲመች ተብሎ አማራ አንድ እንዲመጣ ያው ብዙ ምሁራን አንተም እንደምታውቀው አማራ የሚባል እኮ ኢህአዴግ የፈጠረው ማንነት ነው። ከዛ በፊት አማራ የሚባል ማንነት አልነበረም። አማራ የሚባል አዲስ ማንነት ለመፍጠር ኢህአዴጎች የፈጠሩት ሴራ ስላለ የሰሩት ሴራ ስላለ እሱን ወደ አንድ ማምጣት የሚችል ትግል ማድረግ አለብን ብለን ነው የምናምነው። ለምሳሌ የአጎ ታሪክ ሲነሳ የላስታ ላሊበላ ታሪክ ነው የሚነሳው። የአጎ ማዕከል ላሊበላ። ስለዚህ የላሊበላ እና የዋግ የላስታ ጉዳይ እስከ ቅድም እንዳልኩ ኢህአዴግ እስከሚመጣ ድረስ በአንድነት የኖረ ለዘመናትም በጋራ የኖረ ህዝብ ስለሆነ ይህንን ሊያካልል የሚችል ሊያጠቃልል የሚችል ክልል ያስፈልገናል። ሌሎችም ክሌም የምናደርጋቸው አሉ። ለህዝብ የምንሰጣቸው በህዝብ ውሳኔ የምንሄዳቸው ጉዳዮች አሉ። ዋናነት ግን ይህንን የሚያጠቃልል ክልል ያስፈልገናል ነው። ወደ ህገ መንግስቱ ከመጣ የኢትዮጵያ ህገ መንግስት አንድም በኩል ወረቀት ላይ ያለ አንበሳ ምንም ወደ ተግባር ሊቀየር የማይችል ወረቀት ላይ ቆንጆ ሆኖ የተቀመጠ ነገር ግን ያልጠቀመ ኢትዮጵያውያንን ችግር መፍታት ያልቻለ ህገ መንግስት ነው። ያልቻለ ብቻ ሳይሆን ግጭት ውስጥ እንድንገባ መከራችን እንድናልቅም ጭምር ያደረገ ህገ መንግስት ነው። ለምሳሌ ከአስር እና ከዛም በላይ ብሔሮች በተለይ የቅማንት እና የአገው ህዝብ
አማራ ክልል ውስጥ ጎልቶ የሚታወቁ ብሔሮች ናቸው። አማራ በሚባል በአዲስ ማንነት ውስጥ እንድንጨፈለቅ የተደረገ በዚህ ህገ መንግስት ነው። ስለዚህ ህገ መንግስቱ የእኛን ችግር ይፈታል የሚል እምነት በከፊል የሚፈታቸው አሉ፣ ማይፈታቸው ከህገ መንግስት በፊት ነው የተወሰደው። ላሊበላ የአገው ህዝብ የላስታ ህዝብ አልተጠየቀም፣ የዋግ ህዝብ አልተጠየቀም። ሆን ተብሎ ወደዛ እንዲሄድ ነው የተደረገውና አሁን ባለው የትግል አቅጣጫ ሁለቱም ተነጣጥሎ ስለማይታዩ አንድ አካል ስለሆነ ላሊበላ እና ላስታ እና ዋግ አንድ ነው። ለይተህ የምታየው አይደለም። በሁሉም መንገድ ነው። የቋንቋ ጉዳይ ነው ያለው ልዩነቱ። ከዛ ውጭ ግን አንድ ነው። አንድነቱ በምንድን ሊገለጽ ይችላል? በታሪክ ይገለጻል። በምን ይገለጻል? በባህል፣ በስነ ልቦና፣ በአስተዳደር፣ በታሪክ። እሱ ብቻ አይደለም። አሁንም ቀጣይ ለመቀየር ያለን እጣ ፋንታ አንድ ነው። የአማራ ክልል ከበደለን በደሎች አንዱ የፖሊሲ ችግር ነው። ለምሳሌ ጎጃም ላይ ሊተገበር የሚችልን የግብርና ፖሊሲ ለሁሉም ለዋግም ጭምር ለቅማንትም ጭምር ያደርግ ጎጃም ላይ ሊሰራ ይችላል፣ ዋግ ላይ ግን አይሰራም። ምክንያቱም ቶፖግራፊው አጠቃላይ ያለን ነባራዊ ሁኔታ ከጎጃም በእጅጉ የተለየ ነው። በባህልም ጭምር በህዝብ አኗኗርም ጭምር የተለየ ነው እና ብቻችን ባለመሆናችን በፖሊሲም እንድንጎዳ ነው የተደረገው እና የዋግና የላስታ ህዝብ በደሉ ተመሳሳይ ነው። ቀጣይም የመቀየር እድሉ ተመሳሳይ ስለሆነ በቂ ምክንያትም ስላለን በሁሉም መንገድ ላስታና ዋግን የሚያጠቃልል መሆን አለበት ነው። እንግዲህ ላስታ ሲባል በጣም ሰፊ ነው፣ ዋግም ሲባል ትንሽ ሰፋ ያለ ነው። ቀጣይ ውሳኔዎቹ በህዝብ የሚወሰኑ ህገ መንግስቱን መሰረት ያደረጉ ቢሆኑም የእኛ እሳቤ እሱ ወደ አንድ መምጣት አለበት ብለን ነው የምናምነው። እንግዲህ የኢትዮጵያን ህገ መንግስት በህገ መንግስቱን ካየ ነው 47 ይመስለኛል አንቀጽ 47 አካባቢ እንደ ክልል ጥያቄ ሲጠየቅ ዞን የዞን ምክር ቤት ጥያቄ ያቀርባል። ዜን ወደ ላይ ሂዶ ውሳኔ እንዲያገኝ ነው የሚደረገው። አሁን ላሊበላ እኛ ዞን ውስጥ ያለ አይደለም። ቅድም እንዳልኩ ሆን ተብሎ ነው እንደዛ የተደረገው። አንድ ላይ እንዳንሆን ቀጣይም የክልልነት ጥያቄ ከተነሳ አንድ ላይ ክልል እንዳንሆን የተደረገው። ስለዚህ ይሄ ትናንትም ሲሄድ ከህገ መንግስት ውጭ ነው የሄደው። አሁንም ከህገ መንግስታዊ ከሆኑ ጉዳዮች ውጭ መታየት አለበት ብለን ነው የምናምን። ትልቁ ውሳኔ የላስታ ህዝብ ውሳኔ ነው። ምክንያቱም አገው ላይ ዋግ ላይ የደረሰ በደል ላስታም ላይ ተመሳሳይ ነው። ምንም የተቀየረ ህዝብ የለም እዛም ቢሆንና በጋራ ተነጋግረን በህገ መንግስት የምንመልሳቸው ጉዳዮች ህገ መንግስትን በመጠቀም በሌል የሌሉትንም ደግሞ ከህገ መንግስት ውጭ መጠቀም ነው። ለምን መሰለህ? አሁን የአማራ ምሁራን ምንድን ነው እያሉ ያሉ? የአማራ ምሁራን እኮ አንድም ቀን የእነሱ ያልሆነውን ግዛት ለምሳሌ የራያን ግዛት፣ የወልቃይትን፣ የሁመራን ጉዳይ ከህገ መንግስት ውጭ ነው ማምጣት ያለብን ብሎ ነው የሚቃዡት። አይደለም ይሄንን የሚሉ አካላት ላስታ ወደ ዋግ ከህገ መንግስት ውጭ መምጣት አለበት ብለን ስንጠይቅ ይከለክሉን አይደለም። የእነሱ አልነበረም። እኔ እያልኩ ያለሁት እስከ ኢህአዴግ መምጣት ድረስ ከዛጉዌ ውድቀት እስከ ኢህአዴግ መምጣት ድረስ በጋራ የነበረ ህዝብ ነው። የላስታና ተለያይቶ አይቀር። አሁን ሲለያይ የእኛን ጥያቄ እኛን ፈቃድ ያልጠየቀ ህገ መንግስትን መሰረት ያላደረገ ስለነበረ የህዝቡን ጥያቄ የህዝቡን የቀጣይ የመልማት ጉዳይ የነጻነት የህዝቡን ነጻነት ጉዳይ ግምት ውስጥ አስገብቶ መንግስት ማየት አለበት የሚል አቋም ነው ያለን። በዚህ መሰረት ሁለቱም አንድ ላይ መጥቶ የራሳቸው ክልል መያዝ መቻል አለባቸው። ካልሆነ ተመሳሳይ ነው። እኛ አሁን አማራ የሚባል አስተሳሰብ ምንድን ነው? ይሄ አማራ ልሂቃን የሚያራምዱት አስተሳሰብ አቃፊ አስተሳሰብ አለ። ምክንያቱም የአማራ ህዝብ ላስታን አገው ነው የሚለው እንደምታውቅ፣ አቃፊ አይደለም በባህሪው። ይሄ የማህበራዊ ውቅሩ የአማራ ማህበራዊ ውቅሩ ጭምር አቃፊ አይደለም፣ አጥፊ ነው። ማለት አማራ መሆን አለብህ ብሎ የሚያስብ አስተሳሰብ ነው። ስለዚህ የላስታ ህዝብ ከጥፋት ሊድን ከፈለገ ወደ ቀድሞ ማንነቱ መምጣት አለበት። ራስ ነው ብለን ነው ላሊበላን የአገው ራስ ብለን ነው የምናስበው። ራስ የሌለው ክልል ጠቃሚ አይደለም። በጋራ ወደ አንድ መተን የጋራ ክልል ሊኖረን ይገባል ነው። ይሄ ህገ መንግስታዊ መብት ነው። የሰብአዊነትም ጉዳይ መብት ነፃነትም ጉዳይ ነው። አንድ ሰው ከሚፈልገው አካል ጋር መኖር ተፈጥሯዊ መብት ህገ መንግስታዊ መብት ያለው ስለሆነ
በዚህ ደረጃ ልናመጣ እንችላለን ነው። አሁን ምንድን ነው ማለት የፈለጉት? በህገ መንግስቱ መደበኛ ህገ መንግስቱ አሰራር ከቀጠል ላስታን ለማምጣት የሚከብድ ሊሆን ይችላል። ትንሽ ሰፋ አድርገን ካየን ግን አጠቃላይ የህዝቡን አኗኗር፣ ባህልና ታሪክ ካየነው ቀጣይ የመቀየር እድሉንም ካየነው ግን ላስታ ወደዚህ የሚመጣበትን አግባብ ሊፈቀድ ይገባል። ወሳኙ ግን የላስታ ህዝብ ነፃነት ሊሰጠው ይገባል እንዲወስን የሚል ሀሳብ ነው ያለ። መልካም አቶ ኪሮ፣ እስኪ አንድ ነገር አሁን በተለይ የአማራ ሊቃን ብላ ያነሳው አንድ ነገር መጣልኝና አንድ ጥያቄ እዚህ መሀል ላይ ላንሳ። ምናልባት እነዚህ የአማራ ሊቃን ህዝቡን ሲቀሰቅሱ ይዟቸው የሚወጡ መፎክሮችን ምናምን አይተናቸዋል ሰሞኑን። እና የጉራጌ ጉዳይ የኛ ጉዳይ ነው፣ የጉራጌ ክልልነት ጥያቄ ሊመለስ ይገባል ምናምን ይላሉ። እኛም በተደጋጋሚ የጉራጌ ክልልነት ጥያቄ እንዲመለስ እንፈልጋለን ግን አገውንና ቅማንትን የአዊም አዊ ዞንንም ቢሆን የክልል ጥያቄ ይፈልጋሉ። እነዚህ ሶስቱ ብሔሮች ከውስጥ ነው ያሉት፣ ግን እነዚህን አፍኖ ይዞ ከዛ ማዶ ጎረቤቱ ካልሆነ ምንም የአንድ ሀገር ህዝቦች ብንሆንም ለአማራ ከጉራጌ ይልቅ አገው ይቀርበዋል፣ ቅማንት ይቀርበዋል። አብሮ ያለ ህዝብ ምንድን ነው ይሄ አላማው? ምናልባት በዚህ ጉዳይ የሚሉት ነገር አለ? አሁን እኮ ይህንን የሚሉት እነሱ ምንድን ነው መሰለ፣ አብይ አህመድን ብልጽግናን ለመቃወም ይጠቅማል ብለው ነው እነዚህ አካላት የሚናገሩት። በጣም በሚገርም ሁኔታ እነሱ ሲናገሩ ትክክል፣ የእነሱ ንግግር በሌላ አካል ሲነገር ደግሞ ትክክል አይደለም ነው እነዚህ አካላት የሚሉት። ማለት የሚይዙት የሚጨብጡት ነገር የላቸው እንኳን አይደለም የሌላ ቦታ ሄዶ ነፃነት እንዲሰጥ በአማራ አስተሳሰብ በአማራ ልሂቃን አስተሳሰብ ነፃነት የሚባል ነገር የለም። ማወቅ ያለብን ህጋዊነት የሚባል ነገር የለም። በእነሱ አስተሳሰብ እኮ ምንድን ነው በሀያ አራት ሰዓት ውስጥ ቤተ መንግስት ሄደን የአያታችንን የሚኒልክን ስልጣን መያዝ አለብን። የእነሱ አስተሳሰብ ይሄ ነው። አሁን ይህንን የሚሉት ምንድን ነው? ምናልባት ትናንት ከየት ይመጣል? ትናንት ያልሰራው ስራ ከየት ሊመጣ ነው? እሱ ብቻ አይደለም፣ የትግራይ ህዝብ እኛ ጎን መቆም አለበት ይላል። ትናንት ኤርትራ ጋር ሆኖ የትግራይን ህዝብ የጨፈጨፈ ህዝብ ከየት ነው የሚመጣ? ምናልባት ደግሞ እዛ እነሱ የሚሏቸው አካላት እነሱ ጋር የሚቆሙ መስሏቸው ነው ይህንን የሚሉት እና አብይ አህመድን ለመቃወም በዛም በኩል ተቃውሞ እንዲነሳ ለማድረግ ያለመ ነው የሚመስለኝ። እና ይሄ ቅዠት ነው። ነፃነት የሚባል በእነሱ ጭንቅላት ተፈጥሮ አያውቅም። በእምነትም ደረጃ ማህበራዊ ውቅሩም ደረጃ እንዲህ አይነት ነገር የለም። እውነት ለምን በስማቸው ጭምር ነው የሰው ስም ሲጠራ አይተህ ከሆነ አማራ ክልል የሚሰጠው ስም በጣም የሚገርም ስም፣ ነፃነትን የሚገድብ ነው። ለምሳሌ ደብድባቸው፣ ቅጣቸው የሚል ስያሜ ነው የሚሰጠው እና ለጊዜያዊ ጥቅም አሁን ለታክቲክ ካልሆነ ነፃነትን የሚፈልጉ አካላት አሉ። ሁሉም ጨፍልቀው አማራን የሚመስል ኢትዮጵያ እንዲፈጠር ነው የሚፈልጉት። አማራን የሚመስል ባህል፣ የአማራን ሃይማኖት እንድንከተል ነው እንጂ የሚፈልጉት አይደለም። የደቡብ እና የሌላ ብሔር እዚሁ ቅማንት አለ አይደለም፣ እነሱን የፈጠረ ለምሳሌ እነ ሀብታም እኮ ጎንደሬ ነኝ ብሎ ይፎክራል፣ ግን የሆነ ሶስት አራት ትውልድ ወደኋላ ብትሄድ ቅማንት ነው የሚሆነው። ምንም እኮ ጥርጥር የለም። የራሱን ማንነት የሚክድ የራሱን ወገን የሚጨፈጭፍ የሚገድል እዛ ሄዶ ስለ ነፃነት ቢዋራ ተቀባይነት የለውም። አሁን ጊዜያዊ የፖለቲካ ጥቅም ለማግኘት ካልሆነ ማንም ሊቀበለው አይችልም ማለት ነው እና የትግራይ ህዝብ ኢቭን ታዋቂ ሚዲያዎች የትግራይ ህዝብ ከአማራ ህዝብ ጎን መቆም አለበት ሲሉ በጣም ነው የገረምን እኮ እና አያፍሩም። እፍረት የሚባል ይሉኝታ የሚባል ነገር የለም እዛ እና ብዙም ዋጋ የሚሰጡ አይደለም ይሄ ንግግር ነፃነት ጭንቅላታቸውም ላይ ባህላቸውም ላይ ስለሌለ ይህን ቢናገሩ ብዙም ተቀባይነት ያለው አይደለም ለማለት ነው። መልካም አቶ ኪሮስ አመሰግናለሁ። ምናልባት እንግዲህ ሰሞኑን የሰላም ስለ ሰላም ጉዳይ እየተነሳ ያው ኢትዮጵያ ውስጥ ብዙ ጊዜ ስለ ሰላም ይዘምራል፣ ግን ሰላም የሚባለው ነገር መሬት ላይ ብዙም አይደለም። ይህን የሰላም ጉዳይ ስናነሳ አዴን ከአማራ ብልጽግና ጋር ድርድር ጀምሮ ነበር ይመስለኛል፣ ባለሳሳት የጀመራችሁ ይመስለኛል። ይህ ድርድር ምን ላይ ደረሰ? አሁን እንዴት ነው ያለው ነገር? ምናልባት በሽምግልና በምን በምን አይነት የማበላሸት ልክ የቅማንትን ኮሚቴ አስገብተው እንዳሰሩት አይነት ዘዴ እየተከተሉ ነው ያለው? ምክንያቱም አንዳንድ መረጃዎች ሲወጡ ነበረ፣ እናንተ መግለጫችሁ ስከታተል ነበረ፣ እኛም በተደጋጋሚ ዜናም እየሰራንበት ነበርና ይህ ማደናገር አለ። አሁን ምን ላይ ነው ያለው ድርድሩ? በዚህ ጉዳይ ማብራሪያ ይመስል። በጣም አመሰግናለሁ። ያው በተለያየ መንገድ ለመግለጽ እንደሞከር ነው
መጀመሪያ በሽምግልና ነበር የጀመርነው እና ሽምግልናውን እኛ አልገፋንም። ምክንያቱም ችግሮችን በሰላማዊ መንገድ መፍታት ምርጫችን ከሆነ በየትኛውም መንገድ መነጋገር እንችላለን የሚል በዛ ምክንያት ጀምረን ሀገር ሽማግሌዎች እና የሃይማኖት አባቶች ነበር የጀመሩት። ጀመርንና ሁለተኛ ሶስተኛ ጊዜ ስንገናኝ አሁን ከእንግዲህ በኋላ የሽምግልናው ሚና የማገናኘት ሚና ነው ያለው። ከዛ በኋላ የእኛ ጥያቄ በሽምግልና የሚፈታ አይደለም፣ ፖለቲካዊ ጥያቄ ነው፣ የፖሊሲ ጥያቄ ነው። የፖሊሲ ጥያቄ ደግሞ በፖለቲካዊ ድርድር ነው መፈታት ያለበት። ይሄ ደግሞ በእናንተ የሚሆን አይደለም፣ የራሱ መስፈርት የራሱ አካሄድ አለው በሚል ጥያቄ አቀረብን እና መጀመሪያ አካባቢ አመጣጣቸው በሽምግልና ግቡ ነበር ያሉን። እኛ አሁን የምንተረጉመው ምንድነው ግቡ ሲባል እጅ ስጡ ነው። እኛ ሽፍቶች አይደለንም፣ እጅ ልንሰጥ አንችልም። አይደለም አሁን ትናንት ያ ሁላ ጦርነት በነበረ ሰዓት እጅ አልሰጠንም። ቢያንስ ቢያንስ መኖር የሚያስችል እኮ ክልል ነበረን። እንደ ትግራይ የትግራይ ሕዝብ የታገለው መኖር ስላልቻለ ነው። አንጻራዊ ሰላም ግን ዋግ ውስጥ ነበረ። ምክንያቱም እንደ ትግራይ አካላዊ የሆነ ጦርነት አልነበረም። ነገር ግን መሰረታዊ ጥያቄ ስላለን የአገው ሕዝብ ችግር መፈታት አለበት ብለን ስለምናምን ነው የወጣ ነው። ስለዚህ ስንወጣ ምክንያት ነበረን። ያ ምክንያት ምላሽ እስከሚያገኝ ድረስ ወደ ውስጥ መግባት የለብንም ብለን በግልጽ ነገር ናቸው። ይህን ጥሩ ጎኑ ምንድን ነው? በሚዲያ ጭምር፣ በክልሉ ኮሚኒኬሽን ቢሮ ጭምር፣ በምክር ቤትም ጭምር መናገር ጀመሩ ማለት ነው። የመጀመሪያ ጥያቄያችን ይፋዊ የሰላም ጥሪ ማቅረብ አለባችሁ፣ በስማችን ደግሞ መጠራት አለባችሁ ነው። እኛ አጎ ዲሞክራሲያዊ ንቅናቄ እንጂ ሸንጎ አይደለም። ሸንጎ የራሱ የትግል ስልት እና ዓላማ ያለው ነው። እኛ ደግሞ የራሳችን ያለን ዓላማና የትግል ስልት ያለን አካላት ሸንጎ ጋር የሚያመሳስል ነገር ሊኖር ይችላል። ለአገው ሕዝብ እየታገልን ስለሆነ የሚያለያየን ነገር ግን አለ። ስለዚህ እኛ ጋር ነው የምትነጋገሩ፣ ከምትነጋገሩት አካል ጋር በስሙ መጥራት መቻል አለባቸው ነው። በጣም የከበዳቸው ነገር ቢኖር ይሄ ነው። እዛ ያለው እብሪት በጣም እኮ የሚከብደው እኔ የሚገርምህ እና ማዝ ነው ምንድን ነው መሰለህ፣ ይሄ ሁላ ሽለላ 3 ቀን ሪዚስት ማድረግ አልቻለም። እኛ እኮ ስንታገል ከትግራይ ሰራዊት ጋር ሆነን ስንታገል እኮ ያልወረደብን ያልመጣ ኃይል የለም አይደለም። ያን ሪዚስት ማድረግ የቻለ ህዝብ ነው። አሁን እዚህ የምትረዳው ምንድን ነው? የአማራ ህዝብ ጥንካሬ በአገው በቅማንት ህዝብ ጥንካሬ ነው የሚገለጸው። አሁን የአማራ ብቻውን ስትል ለያይታል። እኔ ህዝብ እንደ ህዝብ አይደለም የተናገርኩት፣ በአስተሳሰቡ ነው እየነካከል። የአማራ ህዝብ ባህል የሚገለጸው በአገው እና በቅማንት ህዝብ ነው። ትናንትና እኮ ህወሓት ከሚባለው ፓርቲ ያልተናነሰ ጀግንነት ሲፈጽም የነበረ እኮ ብአዴን ውስጥ ሰራዊት ነበረ። ያን ሁላ የደርግ ሰራዊት ሲያጠፋ የነበረ ሲያርበደብድ የነበረ ሰራዊት ነበረ። አሁን የህልውና የአማራ ህዝብ ህልውና በአገውና በቅማንት ህዝብ ህልውና የተመሰረተ መሆኑን ነው የምትረዳው። ጀግንነቱ በእኛ ነው የሚገለጸው። 3 ቀን መታገል አልቻሉም እነዚህ አካላት። ማንነታቸው ውጥንቅጥ የወጣ ስለሆነ ያው ብዙ ጊዜ እኮ የሚታወቅ ነገር ነው። በማንነትህ ካልቆም ከአንተ የትኛውም ነገር በየትኛውም መንገድ ውጤታማ ልትሆን አትችልም። አየን፣ አሁን እኮ አየን እኮ ተዋረዱ። አሁን ያለው መከላከያ እኮ ከመጀመሪያው መከላከያ በብዙ መንገድ የተዳከመ መከላከያ ነው። ይሄ ሁላ ሽለላ ቅማንት ላይ ነው፣ አገው ላይ ነው እጃቸው የሚረዝሙ። አይ በወገኑ ላይ ነው የሚጨፈች። ሴቶች መድፈር ነው የሚችሉት እነዚህ አካላት። አይ አይተሃል አይደለም? ስለዚህ ስማችንን በስማችን ለመጥራት ይጸየፋሉ እነዚህ አካላት። የነሱ ማንነት የነሱ ጥንካሬ በእኛ ላይ የቆመ መሆኑን እንኳን ማወቅ አይችሉም። የጎንደር አሁን ቅማንቴም ነኝ ጎንደሬም ነኝ ቢል ምንድን ነው ችግሩ? በዚህ በኩል መሰረት የአገው ነው ግን አሁን አማራ ነኝ ቢል ምንድን ነው ችግሩ? ይሄ ባህል የቅማንት ባህል ነው ግን የኔ አርጌዋለሁኝ የአማራ አርጌያለሁ ቢል ምንድን ነው ችግሩ? እነዚህ አካላት እስከዚህ የተዋረዱ ናቸው። እኔ አስተሳሰቡን ነው የአማራ ህዝብ እንደ ህዝብ የተበደለ ህዝብ፣ መሪ አልባ መከራውን የሚያይ ህዝብ ነው። እነሱ ኦሮሚያ ላይ ሄዶ በፈጠሩት ችግር መከራውን እያያል። ትግራይ ውስጥ ሄዶ በማይመለከተው በሱ ስም ችግር እየፈጠሩ ሴት እየደፈሩ አማራ እንደ አማራ በኢትዮጵያ እንዲጠላ የተደረገ ህዝብ። የአማራ ልዩ ኃይል እኮ
በተባበሩት መንግስታት ከመከላከያ በላይ ወንጀለኛ ተብሎ እኮ የተቀመጠ እኮ ኃይል እኮ ነው። ምን አለ ይህን አቅማቸውን ቢያውቁና መጀመሪያ መከላከያ ጋር ከፌዴራል መንግስት ጋር በስርዓት ቢነጋገሩ። የፌዴራል መንግስት የጠየቀው ጥያቄ እኮ ትክክለኛ ጥያቄ ነው። እናንተ ከሲስተም ውጭ እየወጣችሁ ነው። የእናንተ መምጣት አገሪቱን ሊያረጋጋ አልቻለም። አገር ይባስ ብሎ እየጠፋ ነው ያለው። የአማራ ህዝብ ጭምር እየተጎዳ ነው ያለው። ከፖለቲካ ወጥታችኋል። ስለዚህ ወደ ስርዓት እንምጣ፣ ኢትዮጵያ የምትባለው ሀገር እናረጋጋ። ይኸውልህ አሁን ኢትዮጵያ የሚሉት እነሱ በስ በአፍ ብቻ ኢትዮጵያን አይወዷትም። ኢትዮጵያን እኮ አይወዷትም። ኢትዮጵያን ቢወዱ እኮ ለኢትዮጵያ የሚጠቅም ስራ ነው መሰራት ያለበት። አሁን የመንግስት ነገ ያደርገዋል አያደርገውም ሌላ ጉዳይ ሆኖ ኢትዮጵያ እንድትረጋጋ መሳሪያ በዝቷል፣ የታጠቀ አካል በዝቷል፣ የተለያየ ሀገር የሚመስል ፍጥጫዎች በዝተዋል እና እሱን እናርግበው ነው ያለው መንግስቱ። እብሪት ግን ስላለ እብሪታቸው በጣም ከባድ ስለሆነ ያን ማድረግ አልቻሉም። ግን 3 ቀን ሪዚስት ማድረግ አልቻሉም። 3 ቀን የአገው ህዝብ 3 ዓመት ነው የታገለው። የቅማንት ህዝብ ከ10 ዓመት በላይ ነው የታገለው። አየህ፣ ይሄኗ አገውነት ቅማንትነት የሚያኮራ እኮ በዚህ መሰረት ሲኖርህ የማንነት የባህል የታሪክ መሰረት የትናንትና ጥንካሬ መሰረት ሲኖርህ ሪዚስት የትኛውም አካል ሪዚስት ታደርጋለህ። አይ ለእውነት ስትቆም ሪዚስት ማድረግ ትችላለህ። እነዚህ እውነትም የለችም፣ መሰረትም የለም፣ ባህልም የለም፣ ታሪክም የለም፣ አየር ላይ ያሉ ናቸው። ለዚህ ነው በንፋስ የሚበተኑ። ስለዚህ እብሪት ውስጥ ገቡ። እንዴ እኛ አዴን ነው፣ እኔ ኪሮስ ነው ስሜ፣ በኪሮስ መጠራት አለብኝ እንጂ ሸንጎ ምናምን እያልክ ልጠራኝ አይገባም። ይህን ካልን በኋላ ትንሽ ለዘብ ያለ ነገር አመጡ። ነገር ግን በጣም እንደ ውርደት የመቁጠር ስሜቶች እንዳሉ ተረዳን። እኛ ከዚህ ውጡ ነው አሁን፣ ወደ ድርድር እንምጣ። የአገው ህዝብ እኛ ሁልጊዜ የምንለው ምንድን ነው? በአማራ ክልል ቢያንስ ቢያንስ 4 ክልል መሆን አለበት። የክልልነት መብዛት አገር ሲበትን አላየንም። ዓለም ታሪክ የሚነግረን ይሄ ነው። በቃ ሰው መተዳደር ያለብኝ በራሴ ማንነት ነው፣ የራሴ ርስት ሊኖረኝ ይገባል ካለ መስፈርቶች አሉ። የቅማንት ህዝብ መስፈርቶችን ያሟላል፣ የአዊ ህዝብ መስፈርቱን ያሟላል፣ የላስታ አገው መስፈርቶችን ያሟላል። በዚህ ደረጃ ልትፈቅድ ይገባል እኛ እያልን ያለ። ኤኒዌይ ቀጣይም ደግሞ ቅድም ስንነጋገር እንደነበረው ኢንፎርማሊ ወደ አንድ የምንመጣበትን አግባብ ልናደርግ እንችላለን። ድርድሩ ላይ የቸገራቸው ነገር ምንድን ነው? ከአገው ህዝብ ጋር የተደራደሩ ነው መባሉን የወደዱ አይመስለኝም። እና ከሶስት ጊዜ መገናኘት በኋላ ትንሽ ወደኋላ የመፈግፈግ ጉዳይ አየን። አሁንም እኛ ግፊት እያደረግን ነው። እኛ መሸለል አንወድም፣ መፎከር የባህሪያችን አይደለም። የቅማንት ህዝብ በደንብ አውቀዋለሁ። ከአገው ህዝብ የምትለየው አይደለም፣ እንደዚህ አይደለንም። ቅማንት ቅማንት ነው ተብሎ መጠራት አለበት። የቅማንት ባህል መቀማት የለበትም። ጨምሬ ልናገር ስለፈለግኩኝ ነው የተናገርኩት። ስለዚህ ወደኋላ ሄደው አሁን ትንሽ ዘግይተዋል። አሁን ደግሞ እንደምታውቀው ችግር ውስጥ ገብተዋል። መጀመሪያም ቢሆን እኛ ያለው ምንድን ነው፣ አሁን ያለው የአማራ ፖለቲካ አይደለም። በአማራ ክልል ያሉ ብሔሮችን ችግር ሊፈታ ይቅር፣ አማራ በሱም የሚጠራበትን ህዝብ እንኳን መቀየር አይችልም። አንድ ምክንያታችን ነው መቀየር አልቻልም፣ አየናችሁ። መከበር አልቻልም፣ አየናችሁ። ስለዚህ የእኛ መከበር እኛ እጅ ላይ ነው ያለው እና በራሳችን መከበር እያልን ነው የጠየቅነው ያለ ነው እና ይህ እንደዛ ነው። በዚህ ደረጃ ነው ያለው ውጤቱ። እንደምታውቀው ነው እኛም ትልቅ እምነት የለንም በአማራ ክልል ከራሱ መሬት የአገውን ክልል በቀላሉ ይፈቅዳል የሚል እምነት የለንም። ተገዶ ግን ይፈቅዳል፣ የፌዴራል መንግስቱም እጁን ሊያስገባ ይገባል የሚል ነገር ነው ያለን እና ድርድሩ ጥሩ ነው የሄደው መጀመሪያ አካባቢ ቢያንስ ቢያንስ ችግሮችን በሰላማዊ መንገድ መፍታት አለብን ወደሚል እንድንመጣ አድርጓል። አሁን መከላከያ የተነጋገርን ነው፣ ብልጽግና ወረዳ አመራሮች ጋር የተነጋገርን ነው። ምንም አይነት ጥይት ተኩስ የለም። በዚህ ደረጃ ነው ያለ ነው እና ይሄ ነው እንግዲህ የሚመስለው የጀመርነው ድርድር። መልካም አቶ ኪሮስ አመሰግናለሁ። ያለው ነገር እንግዲህ ግልጽ አድርገ ነው ያቀረብከው። ተመልካቾቻችን በዚህ ጉዳይ እንግዲህ የአዴን ከአማራ ብልጽግና ጋር በምን መንገድ በምን ሁኔታ ላይ እንዳለ ግልጽ እንደሆነላቸው እርግጠኛ ነኝ። ወደ መጨረሻ አንድ ጥያቄ ላንሳና እንግዲህ
አዴን ከአማራ ብልጽግና ጋር የጀመረው ድርድር የአገውን ሕዝብ ጥያቄ ይፈታል ብሎ ያምናል? ለድርጅት ምናልባት ይህ ፓርቲ ሲቋቋም ተገፍቶ ወጥቶ ነው የተቋቋመው። ኢቨን ታጣቂ አለ፣ የአገው ታጣቂ አለ። ይህ ታጣቂ ኃይል እንግዲህ በድርድር ገብቶ ችግሩ ይፈታል ብሎ ያምናል? እንግዲህ በዚህ ጉዳይ እስኪ ምናልባት ምክንያቱም እንግዲህ ካለው የክልሉ ነባራዊ ሁኔታ አንጻር የሆነ ጊዜ አንተ እንደው ኢንተርቪው እየተከታተልኩ ያንተን እየተከታተልኩ ነበርና ክልሉ የኋላ ታሪኩም አሁን ያለው በተለይ ቅማንት ላይ በቅርብ ሰዓት የሰራው ለመደራደር አስገብቶ ያሰረበት ሁኔታ ነው ያለ። ወደ 134 እንደታሰረ ታውቃለህ። ያን ነገር አይከሰትም ብላችሁ ታስባላችሁ? እንደ ድርጅት ምናልባት ከዛኛው ልምድ የመውሰድ ወይም ደግሞ ክልሉ እያደረገ ከመጣው አንጻር በነገራችን ላይ ስሙ ብልጽግና ነው እንጂ ብአዴን እንደሆነ ግልጽ ነው። ይሄ ምንም ስሙ ብቻ ነው የተቀየረ። ሰዎች ራሳቸው ነው ያሉት። እናገኘው ተሻገር ነው ያሉት። እነገዷውን ቢገለሉም እነሱ ራሳቸው ነው ያሉት። እና እነዚህ ሰዎች እንዴት ነው የአገውን ሕዝብ ጥያቄ በድርድር ይፈቱታል ብለህ ታስባለህ? አይ ጥሩ ጥያቄ እኮ ነው ያነሳው። ያኔ የነገርናቸው ምንድን ነው ግቡና ነበር ያሉት በቀላሉ የቅማንትን ኮሚቴ የቅማንትን ተጋዮች እንዴት አድርጎ እንዳስገቡ እነማን እጃቸው እንዳለ እኛ በደንብ ነው የምናውቀው፣ በደንብ ስለምንከታተልና በግልጽ ነው የነገርናቸው። እምነት የለንም በእናንተ ነው ያለ። የእኛ ድርድር የእኛን የአዴንን ችግር ብቻ ሊፈታ የሚችል መሆን የለበትም ብለን ነው በግልጽ የነገርናቸው። የአገውን ህዝብ አጠቃላይ በክልሉ የሚገኙ ብሔሮችን ጥያቄ ሊመልስ በሚችል መንገድ መሆን መቻል አለበት። እኛ ብቻችን ተስማምተን የምንገባው አይደለም። እምነት የለንም፣ ምክንያቱም የቅማንትን ታጋዮች አስገብታችሁ እንዴት እንዳደረጋችሁ እናውቃለን። ነግረናቸዋል። በግል የሚመጡ አሉ፣ በቡድን የሚመጡ ሰዎች አሉ። በስልክም ስንነጋገር የምንለው ይሄ ነው። ግቡ ምን ችግር አለው ነው። ክልልነት ጥያቄ ነው፣ የሁላችንም ጥያቄ ነው። ግን ግቡና ከገባችሁ በኋላ እንሰጣችኋለን፣ ጥያቄያችሁን እንመልሳለን የሚሉት እና አይ እኛ የቃቃ ጫወታ አይደለም የያዝን፣ ለመግባት አልወጣንም። እንድንገባ ጥያቄዎቻችን ወደፊት መምጣት መቻል አለባቸው። ክልሉም ባህሪውን መቀየር መቻል አለ። የአማራ ክልል መንግስት አሁን ባለው ሌብል ክልል ይሰጣል የሚል እምነት የለንም። አሁን ባለው ሌብል እኛ ገብተን ክልል ይሰጣል የሚል እምነት የለንም እና ይሄ መሆን የለበትም። ቢያንስ ቢያንስ የጋራ የፌዴራል መንግስት በበላይ ሆኖ አደራዳሪ ሆኖ ሌሎችም ታዛቢዎች ሆነው ጥያቄዎች ፖለቲካዊ ጥያቄዎች ሆነው በፖለቲካዊ ድርድር መጀመር መቻል መጀመር ብቻ ሳይሆን ወደ ጫፍ መምጣት አለብን። በምክር ቤት ጥያቄ እስከሚነሳ መሄድ መቻል አለብን። ከዛ በኋላ የትግራይን መንግስት አካሄድ ተከትለን እኛም ወደ ውስጥ የምንገባበት በሂደት እንገባለን የሚል አጭር ምጥን ያለ ነገር ነው የነገርናቸው። እና ያን ያነሳ ነው የቅማንትን ህዝብ ነው። አንደኛ የቅማንት መልእክት ማስተላለፍ የፈለግነው ምንድን ነው? የአማራ መንግስት ከእንግዲህ በኋላ እንዲህ አይነት ነገሮችን ማቆም አለበት። የቅማንት ህመም የእኛም ህመም ነው ያልናቸው። የቅማንት ላይ የሚደርስ ችግር እኛ ጋር የማይደርስበት ምንም ምክንያት የለም። ምንም የምንለየው ነገር የለም። የቅማንት ህዝብ ኃጢአት ስላለው አይደለም የታሰረ ያለ ዞን ስለጠየቀ እኮ ነው። አይደለም የዞን ጥያቄ እኮ ነው። በትንሿ ነው የጠየቀ። ጎንደርን የሚያክል የጎንደርን ታሪክ የመሰረተ ህዝብ መቶ ምናምን ቀበሌዎች አድርጌ ራሴ ዞን ሁኜ ራሴን በራሴ ላስተዳድር ስላለ አገር ልሁን አላለ። ስለዚህ የእናንተ ባህሪ እናውቀዋለን። የእናንተ ባህሪ ቅማንት ህዝብ ላይ የምታደርጉት ነገር ጥሩ ስላልሆነ እምነትም ስለሌለን በዚህ ደረጃ አይሆንም፣ ጨዋታ አይደለም አልናቸው ማለት ነው። እና እንዳልከው እኛም የኛ ተስፋ ምንድን ነው? የእኛ ጥያቄ ህዝባዊ ጥያቄ ካልሆነ ትግሉ ተቀጣጥሎ የአማራ ክልል መንግስት እስካልተገደደ ድረስ ክልል ቆርሶ የሚሰጥበትን ምክንያት አይታይም። አሁን እኮ ኢትዮጵያ የምትባለው አገር መከራውን እያየች ያለችው እኮ በመሬት መስፋፋት በሽታ እኮ ነው። አይደለም አሁን ያለው እዛ አስተሳሰብ እኮ አይደለም ያለውን ሊሰጥ ባለው የማይጠግብ እኮ ነው። አይደለም እናውቃለን እኮ ራያ የኛ ነው፣ ቅማንት እንደ ወልቃይት የኛ ነው በሚል እብደት አይደለም እዚህ ፈተና ውስጥ የገባ ነው። መጀመሪያ እኮ የተጀመረው ከዚህ ነው። ሌሎች ፋክተሮችም ቢኖሩ እና አሁን መጨረሻ ላይ እንናገር የምንፈልገው ምንድን ነው፣ የቅማንት ህዝብ የላስታ አገው የአዊ አገው በአንድነት መቆም ካልቻለ ክልሉን ማስገደድ ካልቻለ ማስገደድ ደግሞ እንደምንችል አይ ነው። የፌዴራል መንግስት እኮ
ፒፒ ሰራዊት እኮ በትንሹ ነው የተንቀሳቀሰው። ለመቶ ሺህ የሚቆጠር የአማራ ልዩ ኃይልና ፋኖ በሰዓታት ነው የተበተነ፣ በሰዓታት የተበተነ። የአገው ህዝብ እና የቅማንት ህዝብ በታሪኩ እንዲህ አይነት ውርደት የለው። ስለዚህ ወደ አንድነት መጥተን ክልሉ ተገዶ እስካልሰጠን ድረስ እንዲሁ ዝም ብሎ ይሰጣል የሚል እምነት የለንም። የኛ ጥያቄ ህዝባዊ ከሆነና እኛም በአንድነት ከቆምን ግን ሳይወድ በግዱ ክልል ይሰጣል የሚል እምነት ነው ያለን። እንዳልከው ቀላል ነገር እንዳልሆነ ነው የምንረዳው። አሁን ባለው የአማራ ክልል መንግስት ባህሪ ነፃነትን የሚፈቅድ አይደለም። ይሄ ዳይቨርሲቲን የሚፈቅድ አይደለም። ዳይቨርሲቲን እንደ ውርደት የሚያይ ነው። ዳይቨርሲቲ እንደ ሀብት አያይም። ስለዚህ ይሄ አስተሳሰብ እስካልተቀየረ ድረስ የፌዴራል መንግስት አጠቃላይ የሀገሪቱን ስርዓት ተቀይሮ የእኛም ትግል ህዝባዊ ትግል ሆኖ በአንድነት እስካልቆምንና እስካልተገደል ድረስ በቀላሉ ይሰጣል የሚል እንደ አዴን የለንም። እኛ ግን እስከ መጨረሻ ክልላችን እስከምናገኝ ወደፊት እንገሰግሳለን። ክልል የሚባለው ነገር ቀላሉ ነው። ከዛም በላይ ጥያቄዎች አሉ። በትንሹ ግን የክልልነት ጥያቄ መመለስ አለበት። ከዛ በኋላ ወደ ውስጥ እንገባለን የሚል ነገር ነው ያለው እና እንዳልከው ቀላል አይደለም ያለው የአማራ ክልል መንግስት ባህሪ የክልልነት ጥያቄ ቀላል ስለማይሆን እኛም ጠንከር ያለ እርምጃ መውሰድ አለብን የሚል ነገር ነው ያለኝ። መልካም አቶ ኪሮስ፣ እንግዲህ በተለይ የቅማንትን እና የአገውን ህዝብ ጉዳይ ደጋግመህ እያነሳ ነበር እና በመጨረሻ አንድ ጥያቄ ማንሳት ፈልጌ ነው። እንግዲህ የአማራ ክልል ውስጥ የክልልነት ጥያቄ ካላቸው ብሔሮች መካከል አገው፣ ቅማንት አለ፣ አዊም አለ፣ አዊ አገውም አለ። ይሄ ብቻ ሳይሆን እንግዲህ እነዚህ አዴን የፌዴራሊስቱን ስርዓት እንደሚደግፍ ፌዴራሊዝም ራሱ ህብረ ብሔራዊ ፌዴራሊዝሙ እንደሚያቀነቅን እናውቃለን። የሚፈልገውም ይሄን ነው። ህገ መንግስቱ ተከብሮ የአገው ህዝብ እንደ ሌሎች ህዝቦች መብቱ ተከብሮ እኩልነት እንዲሰፍን ነው የሚፈልገው እና ወደ ደቡብም ስናልፍ በአጭሩ ጉራጌና ወላይታ ክልል መሆን የሚፈልጉ ህዝቦች ናቸው፣ ጥያቄም አላቸው። አሁንም ይህን ትግል እያስኬዱ ያሉበት ሁኔታ አለና እንግዲህ ኢትዮጵያ ውስጥ ክልልነትን የሚገድብ ህገ መንግስት የለም፣ ለሁሉም ክፍት ነው። ይህ ዞን ወረዳ ምናምን የሚባል እንደውም ዞን የሚለው እንደውም ህገ መንግስቱ ላይ የለም። በነገራችን ላይ ልክ ልዩ ኃይሉ ህገ መንግስቱ ላይ እንደሌለ ሁሉ ዝም ብሎ በሆነ አጋጣሚ ተመስርቶ እንትን እንዳለው ሁሉ አሁን የአገውን ህዝብ ክልልነት ክልል መሆኑን ማንም ያስቆመው የለም። ምንም ህገ መንግስታዊ እንትን የለውም። አገውን ክልል አለማድረግ አይቻልም። ክልል መሆን ይችላል፣ መሆንም ስላለበት ከሌላው የሚያንስበትም እንትን የሚልበትም ስለሌለ እና ምናልባት እንደ ህዝብ አንድ ስርዓት እንደምንደግፈው እንደሚደግፍ አገውም፣ ቅማንትም፣ ወላይታውም ሌላውም ምን መደረግ አለበት ስርዓቱ ላይ ለውጥ ለማምጣት የአገው ህዝብ መብቱ እንዲከበር፣ የቅማንት ህዝብ መብቱ እንዲከበር፣ ሌላውም ህዝብ በተመሳሳይ ጥያቄ እንደዚህ አይነት የህልውና ጥያቄ ያላቸው ህዝቦች ምን ማድረግ አለባቸው የሚለውን በዚህ ጉዳይ አስተያየት ይሰጣል። አመሰግናለሁ። ያው የኢትዮጵያ የምትባለው ሀገር ጸንታ እንድትቆም ከተፈለገ ኢትዮጵያን የሰሩ ብሔር ብሔረሰቦች መብት መከበር መቻል አለበት። ስርዓቱ እንደምታውቀው ነው፣ የህግ የበላይነት ሳይሆን የግለሰቦች የሰዎች የበላይነት ነው ኢትዮጵያ ውስጥ ያለው። ሲፈለግ ለሆነ ብሔር ክልል ይሰጣል፣ ሲፈለግ ለሌላ ብሔር ብሔር ጥያቄ የዞንም ጥያቄ ከታች ወርዶ ቅድም እንዳልከው በህገ መንግስቱ የአገውን ህዝብ እንዴት ነው የሚያታሉት እነዚህ ሸዋውያን እና የአማራ ልሂቃን የሚያታሉት? ምንድን ነው ክብር ነው የሚሰጡ። ለምሳሌ ልዩ ዞን የሚባል ነገር ሰጡ። ልዩ ዞን የሚባል ህገ መንግስት ላይ የለም። ማጭበርበሪያ ነው። ጥያቄ እንዳናነሳ በቃ እናንተ እኮ ልዩ ዞን ተሰጥቷቸዋል እንዲባል ማለት የዛጉዌ ዳይናስቲ ወድቆ የሸዋ ነገስታት ሲመጡ የአገውን ህዝብ ያታለሉት ምንድን ነው? ወደ ስድስት ነው ሰባት ነጥቦች እንትን ብሎ ከንጉስ ቀጥሎ ያለው ስልጣን ለእናንተ ነው ተባለ። መሬት ላይ ግን ለህዝብ የሚጠቅም ነገር የለም። ስለዚህ የኢትዮጵያ ህገ መንግስት አሁንም አንዱን ልዩ ዞን ይላል፣ አንዱ ምናምን ይላል፣ አንዱን ክልል ይሰጣል። እንዲህ ለምሳሌ የጉራጌ ከሀረር በምንድን ነው የሚያንሰው? ከወላይታ በምንድን ነው የሚያነሰው? አምጣልኝ። የሐዋሳ ማን ነው ይሄ ክልል? የሲዳማ አሁን ለሲዳማ የተሰጠ ክልል ለጉራጌ የማይሰጥበት ምክንያት ምንድን ነው? ክልል ሲበዛ አገር ይፈርሳል የሚል ሳይነስ ስላለ ነው። እንደዚህ አይደል? ስለዚህ በእኩልነት የሚያይ ፍትሐዊ የሆነ ስርዓት ኢትዮጵያ ውስጥ መምጣት አለበት። አብይ አህመድ ይህንን ያደርገው ላይ ያደርገው እኔ እርግጠኛ አይደለሁም። ቀጣይ መሆን ያለበት በተለይ አማራ ክልል የሚባለው
ማአት ብሔር ብሔረሰቦች አጭቆ የያዘ ክልል። ለምሳሌ ደቡብ ላይ 50 ምናምን ብሔሮች ያሉበት ክልል ነው። ቢያንስ እዛ በቋንቋ መናገር ትችላል። 50 ምናምን ቋንቋ መናገር ይችላል፣ መብት አለ። ክልል ላይኖረው ይችላል፣ ዞን ላይኖረው ይችላል፣ በአስተዳደር አንድ ላይ ሊሆን ይችላል። ግን ነፃነቱ አይገደብም። በግድ ቋንቋህን ቀይር አይባል፣ በግድ ባህልን ተው አይባል። አማራ ክልል ያን ሊያስተናግድ የሚችል ስርዓት የሌለበት። ስለዚህ በልዩ ኬዝ ነው የምልህን፣ ከየትኛውም የኢትዮጵያ አካባቢ የኢትዮጵያ መንግስት፣ ሌሎችም ተቋማት ትኩረት ማድረግ ያለባቸው የችግሩን መነሻ አማራ ክልል ስለሆነ ነው። በየትኛውም ጊዜ የሚነሱ ጦርነቶች የሚጀምሩት አማራ ክልል ነው። ህገ ወጥ የሆኑ ግጭቶች የሚነሱት አማራ ክልል ላይ ነው። ስለዚህ ምክንያቱም አማራ ክልል ላይ ያለው የፖለቲካ ስሪት ጤነኛ ስላልሆነ ነው እና ትኩረት ማድረግ ያለበት አማራ ክልል ነው ብዬ ነው። ኢትዮጵያ እንድትረጋጋ ከተፈለገ የባህል ሀብቶች እንድናስቀራቸው እንዳይጠፉ ከተፈለገ አጠቃላይ ኢትዮጵያ የምትባለው ሀገር እንድትረጋጋ እና በሰላም ለመኖር ምቹ ሁኔታ እንዲፈጠር ከተፈለገ አማራ ክልል ያሉ ብሔሮች ነፃ መውጣት አለባቸው። ምክንያቱም ከየትኛውም አካባቢ በላይ እስር ላይ ያሉ ናቸው፣ ግዞት ላይ ያሉ ናቸው። ለምሳሌ ኦሮሚያ ብትሄድ ኦሮሚያ እኔም ሆነውን ሁን ነው የሚልህ፣ ማለት ክብር ነው የሚሰጠው። ጉድፍች አድርጎ አሁን ልጅህ ነው የሚያደርግህ አንተ። የአማራ እንደዚህ አይደለም። ቋንቋህን ይቀይርና ስም ይሰጥሃል፣ ወይ ጋላ ይልሃል፣ ወይ የእንጨት ልጅ ይልሃል፣ ወይ ስደተኛ የሚል ስያሜ ይሰጥሃል። እንደ አጠቃላይ ሲስተሙ ማህበራዊ ውቅሩ ችግር ያለበት ነው እና እኛ አሁን ቅድም እንዳልከው እንደ ህገ መንግስት የትኛውም አካባቢ ያለ ጥያቄዎች ያሉት ምክንያት ያለው ቅድም የክልልነት መስፈርትም ሊያሟላ የሚችል አካባቢ ክልል ሊሰጠው የሚገባው በተለየ ጉዳይ በተለየ ግን የአማራ ክልል መታየት ያለበት። አማራ ክልል እንዲረጋጋ ከተፈለገ፣ ኢትዮጵያ እንድትረጋጋ ከተፈለገ አማራ ክልልን በደንብ ማጥናት ያስፈልጋል። የፌዴራል መንግስቱ አይኑን ወደ እኛ ማድረግ አለበት ብዬ ማምን። ስለዚህ ቅማንት ነፃ መውጣት አለበት። እነዚህ አካላት አሁን አቅም ሲያጡ ይተኛሉ። ነገ አቅም ሲያገኙ በጠገቡ ሰዓት እግራቸውን ነው የሚያነሱት፣ የሚታወቅ ነው። ስለዚህ መኖር አልቻልም ነው። አማራ ክልል ውስጥ አቃፊ ስርዓት የለም። በተለይ አማራ ክልል ላይ ያሉት ብሔሮች ጎላ ጎላ ያሉት ቅድም እንዳልከው የላስታ አገው አለ፣ የአዊ አገው አለ። በተለይ ደግሞ በችጋር ውስጥ ያለ ልጆችን እያጣ ያለ ንብረቱ እየተቃጠለበት ያለ መኖር መውጣት መግባት ያልቻለ የቅማንት ህዝብ ነው። ለቅማንት ህዝብ መታደግ ባለመቻላችን በጣም ነው ማዝነው ነው። የቅማንት ህዝብ አገው አይደለሁም የአገው ጋር ምንም ዝምድና የለኝም ቢል እኔ ምንም አይፈረድበትም። ምክንያቱም ምንም አላረግ ነው አላገዝ ነው። መከራውን አይ ፋኖውን አጠፋኩ፣ ልዩ ኃይሉን አሸነፍ፣ መከላከያ ገብቶ የሌለ መሳሪያ ገብቶ ህዝብ እየተጨፈጨፈ ነው ያለ። ምንም ማድረግ አልቻለም። ምክንያቱም ሳይኮሎጂካሊ የተጎዳ ነው አማራ የሚባለው። መጀመሪያ አይምሯችን ገብቶ ተገዥ እንድንሆን ስላደረገ ማለት ቀጣይ እንዲህ ብለን መቀጠል የለበት። ቅማንት ላይ ግብ ሲደርስ የአገው የላስታ ህዝብ መነሳት መቻል አለበት። የላስታ አገው ችግር ሲደርስ የቅማንት ህዝብ የአዊ አገው መነሳት መቻል አለበት። ምክንያቱም እንደዚህ ብለን ካልታገልን አማራ ክልል ውስጥ ያለው ስርዓት እና አስተሳሰብ ማህበራዊ አስተሳሰቡ ጭምር ነው፣ አቃፊ አስተሳሰብ አይደለም። ለምሳሌ ደቡብ ላይ ቅድም እንዳልኩ ነው የሚፈልጉት፣ የቅንጦት ነው ለእኛ የቅንጦት ነው የሚሆነው። እኛ እንዳተነፍስ ኦክሲጅን እንዳተነፍስ ነው የምንባለው በአማራ ክልል ውስጥ። ያም ሆኖ አማራ ነኝ ካልከ አያከብርህም። እንዲህ አይነት አስተሳሰብ የትም ቦታ የለም፣ ኢትዮጵያ ውስጥ የትም ብትሄድ የለም። ስለዚህ በዚህ ደረጃ በጣም የተበደልን ህዝቦች ስለሆን የህገ መንግስቱ በተለይ አማራ ክልል ላይ መተግበር አለበት ብዬ ነው ማለት። ሀብት አለን እኛ። የሀብት የመሬት ችግር የለብንም፣ የሪሶርስ ችግር የለብንም። ቅማንት በራሱ ጊዜ ሰርቶ መቀየር የሚችል በቂ ለም መሬት አለው፣ እስከ ሱዳን ሊዘረጋ የሚችል ያዊ ህዝብም እንደምታውቀው ሀብታም። የላስታ አገውም ቢሆን በማዕድን የበለጸገ አካባቢ ነው። ስለዚህ ይሄ እኛ መቀየር የእኛ ነፃነት የኢትዮጵያን ነፃነት የኢትዮጵያን መቀየር ስለሚያመጣ በልዩ ጉዳይ አማራ ክልል ቀጣይ መንግስት ማየት አለበት ብለን ነው የምናምነው። ዋናው የእኛ መጠንከር ነው የሚሆነው። በዛ ደረጃ ነው የሚያው። ቅድም እንዳልኩ ግን ጥያቄ ከተጠየቀ እንዴ ለሐዋስ ለደቡብ ኦሞ ምናምን የተሰጠ ክልል
ለምንድን ነው ለቅማንት የሚከለከል? በምን ምክንያት? ለምንድን ነው ለጉራጌ የሚከለከል? በምን ምክንያት? ምክንያታዊነት የለውም። ስለዚህ መንግስት ይህንን አይቶ መፍታት አለበት ብዬ ነው የማምነው። ካልሆነ አንረጋጋም፣ ሁሌ ጦርነት ውስጥ ነው የምንገባው። አሁንም ደግሜ የምናገረው ግን የኢትዮጵያን 50% ችግር ለመፍታት ከተፈለገ አማራ ክልል ውስጥ ያለውን ችግር መፍታት ያስፈልጋል። የአማራ ክልል ችግር ከተፈታ 50% የኢትዮጵያ ችግር ተፈታ ብዬ ነው የማምነው። ምክንያቱም ብዙ ችግሮች የሚነሱት እንደዚህ አይነት ጦርነት ውስጥ እንድንገባ የሚያደርጉት ኦሮሚያን ብሄድ ለምሳሌ ምክንያቱ ምንድን ነው? አማራና ኦሮሞ በሚል እኮ ነው የሚነሳው ጦርነቱ። አይተ ከሆነ በዛ ነው የሚነሳው። እና ህመሙ ትልቁ ህመም ያለው የኢትዮጵያ መረበሽ ሩት ኮዙ አማራ ክልል ውስጥ የተተከለ ስለሆነ ያን ችግር ለመፍታት የኢትዮጵያ መንግስትም ሌሎች ተቋማትም መረባረብ አለባቸው። አማራ የሚባለውን ተከብሮ እንዲኖር ያለ አገው ያለ ቅማንት መኖር እንደማይችል ክብሩን ማስጠበቅ እንደማይችል እኮ አየነው። የትግራይ ህዝብ እኮ 6 ሚሊዮን ነው አይደለም? የአማራ ህዝብ ስንት ነው? 40-50 ሚሊዮን የሚባል ለሳምንታት ለ4 ቀን ለ3 ቀን እንኳን ክብሩን ማስጠበቅ አልቻለም። ምክንያቱም አንድነት የለውም። ምክንያቱም እዛ ውስጥ ያለው ብሔር ሁሉም አማራ አይደለም፣ ተገዶ አማራ የተደረገ አንድነት ሊመጣ ይችላል። ስለዚህ ቀጣይ ጎረቤት ሆነን መልካም ጎረቤት ሆነን ለኢትዮጵያም ለራሳችንም መከባበር እንድንፈጥር የኢትዮጵያ መንግስት ልዩ ትኩረት ሰጥቶ አማራ ክልል ውስጥ ቢያንስ ቢያንስ ነው የምልህ 4 ክልል ከዛም በላይ ሊሆን ይችላል፣ ወሎም የራሱ ማንነት አለው። ይህን ማድረግ አለበት ብዬ ነው። ይሄ ህገ መንግስታዊ መብት ነው። ህገ መንግስታዊ ብቻ አይደለም፣ ከዛም ውጭ ዝም ብለህ ብታየው መከባበርን የሚያመጣ የሚል ሀሳብ ነው ያለኝ። እና ጥሩ ጥያቄ ነው ያነሳኸው። በጣም አመሰግናለሁ ወንድሜ። መልካም አቶ ኪሮስ፣ በመጨረሻ ግን አንድ ጥያቄ ላንሳ። ማለት ስናነሳው ከነበረው ለየት ያለ ነው። ምናልባት አንተ ያው እዛ ትግራይ አካባቢ ነው እናንተ ያላችሁት እና እኛንም በተመሳሳይ ከትግራይ ጎን የቆመ በሙሉ ጁንታ ተብሎ ተፈርጇል። እንግዲህ ጁንታ የሚሉን ወይም የሚሉ እናንተ ነው የሚሏችሁ ሰዎች አስመራ ተቀምጠው ነው እና በአስመራ አድርገው ደግሞ ራሽያ ድረስ ሂደው ራሽያን ከጎናቸው ማሰለፍ የሚፈልጉ ሰዎች ናቸው እና እንግዲህ ጁንታ ማለት ባጭሩ ባንዳም ማለት ነው። ግን ኪሮስ ጁንታ ነው ለማለት ኪሮስን ጁንታ ለማለት እንዴት ነው ከሻቢያ ጋር እየሰራ ያለ ሰው አንተን ጁንታ ብሎ ሊሰድብ የሚችለው? በኤርትራ በኩል አልፎ ከራሽያ ጋር መስራት የሚፈልጋይ በተለይ ባለፈው የግብፅ አገውና ቅማንት የግብፅ ተላላኪ የሚል አንድ አጀንዳ በተለይ ቅማንት እንደዛ ሲባል ነበርና ልክ የሃይማኖት ችግር ሲነሳ ከግብፅ ሂደው እኛን ወደ አስበው እንግዲህ ቅድም አንተ ያነሳው አንድ ነገር አለ በተለይ በእነሱ ሲሆን ትክክል፣ በእኛ ሲሆን ስህተት ተብሎ የሚታይ ነገር አለ ያልከው፣ ለእነዚህ ሰዎች ምን ትላቸዋለህ? በተለይ የብልጽግና አማራ ክልል በግልጽ ለመናገር ትልልቅ የአገው ባለስልጣናት አሉ፣ እራሳቸውን ደብቀው ለአማራ ክልል ብልጽግና የሚያለቀልቁ ኢቭን የኪሮስን ስም ጠርተው ጁንታ ብለው የሚሳደቡ ነገር ግን በእጃዙ ከአስመራ ሂደው ሻቢያ ጋር የሚሰሩ እነዚህን ሰዎች ምን ትላቸዋለህ? እንደው አጭር መልእክት ታስተላልፍ። ምክንያቱም ብዙ ጊዜ ኢቨን ቲክቶክ ላይ ሁሉ ሲያነሱ ስለምሰማ ነው። የእናንተን ፎቶ እየለጠፉ የትልልቅ አመራር የሚባሉት ኢቨን አገው ሆነው ለምሳሌ ጄኔራል አበባው ታደሰ ማንሳት እንችላለን። አገው መሆኑን ያወቁት ሰሞኑን፣ ይህ ሰውዬ አገው መሆኑን ያወቁት ሰሞኑን ቲክቶክ ላይ ልዩ ኃይል ትጥቅና አስፈታልን ስለተባለ የሚሰደበው በግለሰቡ አይደለም፣ እንደ አገው ነው ሲሰደብ የነበረ። ልክ ጠቅላይ ሚኒስትር አብይ አህመድን ጋላ እያሉ ሲሳደቡ እንደነበሩት የኦሮሞን ህዝብ በጅምላ እንደሚሰድቡትና ለዚህ እስኪ አጭር መልእክት ብታስተላልፍ። አዎ አመሰግናለሁ። ያው መጀመሪያም ጀምሮ ምንድን ነው እዛ አካባቢ ያለው አስተሳሰብ በእነሱ በኩል ተመሳሳይ ነገር አንድ የአማራ ልሂቅ ሲናገር እና አንድ የኦሮሞ ምሁር ሲናገር ተመሳሳይ ነው ነገሩ። የእነሱ ትክክል ነው የሚሆነው። ከእነሱ ውጭ ያለ አካል ያኔም ሊሆን ይችላል በተለያየ ጊዜ ከተናገረ ስህተት ነው የሚሆነው። እኔ አሁን ምንድን ነው ይሄ ምንጩ ብዬ ሳስብ የመጀመሪያው ነገር እነሱ የተሰሩት የሳይኮሎጂካል ሴታፕ እና የታሪክ ትርክት የፈጠረው ችግር ነው። ምንድን ነው ስህተቱ? አማራ የተለየ ብሔር ነው ብሎ ነው የሚያምን። ሰሎሞን ጋር የተያዘ የተለየ ንግስና የሚያስፈልገው ብለው የሚያምኑ ናቸው እና የምክንያታዊነት ራሽናል አስተሳሰብ ጉድለት የሚያመጣው ችግር ነው። አንተ ስትናገር ትክክል፣ እኔ ስናገር ተመሳሳይ ሰርከምስታንስ ውስጥ የተለያየ የሚሆንበት አግባብ የለም።
በጣም በሚገርም ሁኔታ አሁን የሚመኩበት ሃይማኖት የኦሪትን ሃይማኖት የእምነት ያመጣ ነው እኮ መጀመሪያ የቅማንት ህዝብ ነው አይደለም? የአገው ህዝብ እኮ ነው። እኛ እኮ ስድስተኛው መቶ ክፍለ ዘመን በኋላ ነው ክርስትና የተቀበለው። ላስት ታይም ኢቭን ገለቦና አሁን ቅማንት ላይ አለ፣ በትክክልም አለ ኢትዮጵያ ላይ። ስቲል አለ ቅማንት ላይ አለ። ከዛም በኋላ አሁን የሚመኩት ኦርቶዶክስ የሚባለው ሃይማኖት መጀመሪያ የተቀበለው እኮ ይሄ ጥንታዊ ህዝብ ነው። በኋላም እኮ ታስታውስ ከሆነ ሲሲኒስ በካቶሊክ ፖርቹጋል ጋር ተነጋግሮ እኮ ኦርቶዶክስን ለመቀየር ባለ ማግስት የታገለውና ይህን ክርስትና እንድትቆይ እስካሁን ተጠብቃ እንድትቆይ ያደረገ እኮ የአገው ህዝብና የቅማንት ህዝብ። የአቋም ችግር፣ የምክንያታዊነት ችግር፣ እንደገና ደግሞ የተሰሩት የአስተሳሰብ ስሪት እና የታሪክ ትርክታቸው የተሳሳተ በመሆኑ ይመጣል። ብዙ ነገር ነው የሚቀያየረው። ለምሳሌ አበባውን ከዚህ በፊት ምን ይሉ እንደነበር አስታውሳለሁ። ጀኔራል ያላረጉት ወይ ኤታማዦር ሹም ያልተደረገው አማራ ስለሆነ ነው ይሉት የነበረው። ለእነሱ ሲጠቅም መልአክ ነው። ተመሳሳይ ድርጊት ደግሞ እነሱ ጋር ሲደረግ ትናንት ያደረገውን ሌሎች ላይ ያደረገውን እነሱ ጋር ሲደረግ ይሉኝታ ቢሶች ናቸው እነዚህ አካላት። ከሂማኒቲ መውጣት እኮ ነው በነገራችን ላይ ኃጢአት ይሆናል ማለት ነው። እና በጣም ነው የሚገርመው። በአንዳነት በእነዚህ ነው የሚገለጸው። እስኪ ልንገርህ፣ እንደው በአንዳነት ከአማራ ልሂቃን በላይ ባንዳ ማን ይመጣል? እስኪ ኤርትራ መንግስት ጋ ሽርክና ፈጥረው በራሳቸው ወገን በትግራይ ህዝብ ላይ እንዲያውም ፊት ለፊት እነሱ መጀመሪያ አልቀው ቀጥሎ አሸናፊው ኤርትራ እንዲሆን ከሚያደርግ ኃይል በላይ በአንዳነት ከየት ይመጣል? የራሳቸውን ሀብት ቁመው ያዘረፉ የዘረፉ አካላት ኤርትራ ጋር ሆኖ የኤርትራ ሰራዊት የትግራይንና የቅማንትን ዋቴቨር ሊሆን ይችላል። አሁን ከሁሉም ጋር ኤርትራ የገባው የፈለገውን ሲያረግ ሲያጨበጭብ የነበረ በር ሲጠብቅ የነበረ ኃይል ከዛ በላይ ባንዳ ማን ይመጣል? አየው፣ ትልቁ ችግር ይሄ። የእነሱ ክፍተት ምን እንደሆነ እንኳን አይረዱም። ምክንያታዊነት የሚባል ነገር የለም። ፖለቲካ ስሌት የሚባል ነገር የለም። ሁሌ ከራስ ጥቅም ነው የሚያዩት። አይታ ከራስ ጥቅም ነው፣ ሰልፊሽነስ ነው ይሄ። ከራስ ጥቅም ስለሚያዩ የሚሉት ነገር ነው። አብይ አህመድን እኮ መጀመሪያ ሙሴ ብሎ ኮቨር የቤተ ክርስቲያን ከበሮ አንስቶ ከበሮ የደለቁት እነሱ ነበሩ። ለምንድን ነው ይህን ያሉት? ምን አይተው ነው እንዴ? አብይ አህመድ እኮ አሁን እየሰራው ያለው ከትናንት እንዲያውም የተሻለ ነው። አሁን እየሰራ ያለው እኮ ትናንት እኮ ግፍ ሲፈጽም እኮ ነው ጀግና ነው ሲባል የነበረው። ትናንት ድሮን ትግራይን ስትመጣ ማር ዘነብ ይሉ የነበሩ አካላት እነሱ ጋር ሲወርድ ሌላ ነገር የምትሆንበት ምንም ምክንያት ሊኖር አይችልም። እና የምክንያታዊነት ቅድም እንዳልኩ ማአት የሳይኮሎጂካል ፕሮብለም ውጤት ነው አጠቃላይ። እና እዛ ያለው ስሪት በጣም አስቸጋሪ ነው። እኔ ይቅርታ አድርግልኝ፣ ቀጣይ አማራ ክልል ከነዚህ አካላት ጋር መኖር በጣም ከባድ ነው፣ ያለመታደልም ነው እውነት ለመናገር። ምክንያቱም በምክንያት የማያምኑ ናቸው። ሁሌ በስሜት የሚነዱ ሰዎች ናቸው። እንስሳዊ ባህሪ በብዛት የሚታይ ስነ ምግባራቸው ላይ እንስሳዊ ባህሪ። ለምሳሌ የቅማንት ህዝብ፣ የአገው ህዝብ በምንም ተአምር የሰውን ልጅ ከነ ህይወቱ ሊያቃጥሉ አይችልም፣ አያረገውም። ከቅማንት ህዝብ በላይ የተበደለ ህዝብ አለ እንዲህ አማራ ክልል ውስጥ? ጠላቱን ሲያገኝ እንደዛ ያረግ። በክብር ነው የሚቀብረው፣ ከሞተም በክብር ይቀብረው። አሁንም ደግሞ የትግራይ ህዝብ እና የአማራ ህዝብ የአንድ ልጅ ቤተሰብ ነው ምናምን እያሉ ነው። ሁልጊዜ ከራስ ጥቅም ከራስ አይን ብቻ የሚያይ ትውልድ ያለበት እና አስተሳሰብ ያለበት ስለሆነ ነው ይህንን የሚለው እና ስለዚህ አቋም መያዝ ያስፈልጋል። በምክንያት ማመን ያስፈልጋል። ዛሬ ላይ ጥሩ ነገር ካልሰራ የአማራ ኃይል እኮ ፋኖ እኮ እጁን እያገኛል። ትናንት ባልሰራህ ካልሰራኸውን ልታገኝ አትችል። ትናንት በሰራኸው ልክ ነው አሁንም የሚሰጥህ የሚለውን ማሰብ ያስፈልጋል። ትናንት በተናገርከው ባሰብከው ልክና በተገበርከው ልክ ነው ወደ አንተ የሚመጣው። ሪያክሽን ነው፣ ሌላ ነገር አለም። ዓለም ህግ እኮ ይሄ ነው። ከየት ይመጣል? አንተ አሁን አንተ ጋር የሚመጡ ነገሮች በሙሉ አንተ ያረካቸው ነገሮች ነው፣ የምታስባቸውና የምትገብራቸው ነገሮች ናቸው። እና በጣም ግራ ነው የሚገባ። በቃ ትናንት መልአክ የሚያደርጉት አካል ከእነሱ አሳስብ ከወጣ እኛን ምስል የሚባል ስርዓት ነው እዛ ያለ። እንዴት ሰው ይመስላል? አንድን አካል የተለየ አካል እግዚአብሔር ከእግዚአብሔር ህግም ከፈጣሪ ህግ መውጣት ነው። እና እዛ ያለው አሳስብ ግራ የሚያጋባ ነው። ዝሮ ዝሮ ግን በዚህ አካሄድ ከሄዱ እነዚህ አካላት ውርደትና ጥፋት
ይቀጥል ካልሆነ የሚገታበት ምክንያት አይታይም። አጠቃላይ አሰራሩ መቀየር፣ አማራ ክልል ውስጥ ያለው አሰራር መቀየር አለበት። አደረጃጀቱ መቀየር መቻል አለበት። በስነ ልቦና የሚመሳሰል በአኗኗር በባህል በታሪክ የሚመሳሰል አካል ወደ አንድ ነው መምጣት ያለ። ቅማንትንና ጎንደሬን ትናንት እኔ ሚዲያ ላይ ዩቲዩብ ላይ አንዱ ሲናገር ሰማ። ምንድን ነው ያለው? አሁን ጥይት ከተኮስን ቅማንት ቦታ ላይ ነው ያለ ነው። ጥይት ከተኮስን ደመኞቻችን ስለሆኑ አንድም ሰው አይወጣም። አየሁ አይደለም? የቅማንትን ህዝብ ደመኛ ማለት ነው። ምን ያክል ግፍ እንደፈጸመ ጭንቅላቱ እየነገረው ምን ያክል ችግር እየፈጠረ እንዴት ነው ቅማንትና የጎጃም ስንት ሲጨፈጭፍ የነበር አንድ ላይ ሊኖር የሚችለው? መከባበር የሚቻለው ጎጆ ሲወጣ ነው። እና አዲስ አስተሳሰብ፣ አዲስ ጭንቅላት፣ አዲስ አደረጃጀት፣ አዲስ ፖለቲካዊ አትሞስፌር አማራ ክልል ውስጥ መፈጠር አለ። ሌላው ምንም ችግር የለውም። አኮሚዴት መደራረግ ይቻላል። መከባበር፣ በጋራ መኖር የሚቻልባቸው እድሎች አሉ። ችግሮችን ከፈታ መለስተኛ ችግር ነው። አማራ ክልል ውስጥ ያለው ችግር ግን ትውልድን ሊጠይቅ የሚችል ችግር ነው። ስለዚህ ለዛ ነው አሁን ያለው መንግስት በተለይ አዲስ አደረጃጀት መፈጠር አለበት የሚል እምነት ነው ያለኝ። አማራ ክልል ላይ ትኩረት አድርጎ ቢሰራ የአማራ ክልል ህመም ስለሆነ ነቀርሳ ነው፣ ለሁሉም ነቀርሳ ነው እና እሱን ከፈተን አብዛኛው የኢትዮጵያ ችግር ይፈታል የሚል እምነት ነው ያለው። እሱ ነው እንግዲህ እኔን ምሰሉ ከሚል ከእኔ የተለየ አስተሳሰብ ያለው ሰው ሰይጣን ነው ከሚል አስተሳሰብ የሚመነጭ ነው ማለት ነው። እነሱ ሲናገሩት ትክክል ነው፣ ሌላው አካል ሲናገር ትክክል አይደለም። ከራስ ጥቅም አንግል ከምክንያታዊነት የወጣ አስተሳሰብ የበላይነት ያገኘበት አካባቢ ስለሆነ በዚህ ምክንያት የመጣ ነው የሚል ሀሳብ ነው ያለኝ። አመሰግናለሁ። መልካም አቶ ኪሮስ ከልብ ነው የማመሰግነው። በተመልካቾች እና በጃኖ ቅማንት ሚዲያ ስም የተለያዩ ጥያቄዎችን እያነሳን እስካሁን ውይይት አድርገናል። ተመልካቾቻችን ከአቶ ኪሮስ ጋር ለዛሬ የነበረን ውይይት ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ ይሁንልን። አመሰግናለሁ ወንድሜ፣ በርቱ። እሺ፣ መልካም። ውድ ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ ይሁንላችሁ። ጃኖ ቅማንት ሚዲያ የቅማንት ሕዝብ የነጻነት ትግል አምጦ የወለደው በህጋዊ መንገድ የተመዘገበ የጭቆኖች ድምፅ ሚዲያ ነው። እውነተኛና ወቅታዊ ዜናዎችን፣ ምጣኔ ሀብታዊ፣ ፖለቲካዊ፣ ማህበራዊና ባህላዊ ጉዳዮችን ለዓለም በማሳወቅ ትልቅ ሚና እየተጫወተ ያለው ጃኖ ቅማንት ሚዲያ ለበርካታ የጭቁን ሕዝቦች ድምፅ እየሆነ ይገኛል። ዝግጅቶቻችን በኦኤምኤን ሳተላይት በኢትዮጵያ ሰዓት አቆጣጠር ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት ይተላለፋል። እንዲሁም በፌስቡክና በዩቲዩብ ቻናሎቻችን ታገኙታላችሁ። የጭቁን ሕዝቦች ድምፅነቱን እያስመሰከረ የሚገኘው ጃኖ ቅማንት ሚዲያ የስርጭትና ሽፋን አቅሙ እንዲጎለምት በሚከተሉት የገንዘብ ማስተላለፊያ መንገዶች ተጠቅማችሁ እንድትደግፉት በአክብሮት ይጠይቃል። በቀጥታ ገንዘብ ወደ አካውንቱ ለምታስገቡ ባንክ ኦፍ አሜሪካ የባንክ ቁጥር 1381321898ን ተጠቀሙ። በዚህ ለማስተላለፍ ለምትፈልጉ ደግሞ ዜል አካውንት ጃኖ ቅማንት ሚዲያ፣ ኢሜይል ጃኖ ቅማንት ሚዲያ አት ጂሜል ዳት ካም፣ ፔይፓል ለምትጠቀሙ ጃኖ ቅማንት ሚዲያ አት ጂሜል ዳት ካምን ተጠቀሙ። በየዕለቱ በማህበራዊ ሚዲያ የሚለቀቁ ዝግጅቶቻችን እንዲደርሷችሁ የዩቲዩብ ቻናላችን ሳብስክራይብ፣ የፌስቡክ ፔጃችን ደግሞ ፎሎ አድርጉ። እንዲሁም ዝግጅቶቻችን ለበርካታ ሰዎች እንዲደርሱ ሼር ማድረግንና ላይክ በማድረግ እንድታበረታቱት ጃኖ ቅማንት ሚዲያ በአክብሮት ይጠይቃል። ጃኖ ቅማንት ሚዲያ የታፈኑ ህዝቦች ድምፅ።